ቢችል ሳይሆን እንዳውም እነዛ በግራና በቀኝ ያሉት የተሰቀሉት እኮ አንሞትም ብለው ሲያስቸግሩ ጭናቸውን ሰበሩት ይላል እና በትክክል የሰው ጭን የሰው ኃይለኝነት የተሰበረበት ነው መስቀል ማለት አንዳች ማድረግ እንደማንችል የሰውን ዓለም ሙት እንደሆነ እግዚአብሔር በክርስቶስ ያጋለጠበት ነው እና ይሄ ነው ጽድቅ ሆኖ የተቆጠረው እምነት እንጂ እኛ የሆነ ነገር የምናደርግበት አይደለም። አሁን እምነት የሚባለው እንደ ስራ ሆኖ የቀረበበት ዘመን ነው። ሃይማኖት በተለይ የሆነ ነገር አድርጎ የዳነ የዳነ ስለሚመስለው ሌላውን ሰው ሲኦል ለማስገባት ደፋር ነው። በቃ እኔ አምኜ እኔ ዳንኩት ብሎ ያኛው ሲኦል ነው የሚገባው ብሎ ከፋፍሎ የሰውን ጽድቅ እንደ ግድግዳ የሚያቆምና ስለዚህ የራሳቸውን ጽድቅ ሲያቆሙ ከእግዚአብሔር ህይወት ተለዩ እንደተባለ ህይወት ግን ሲታይ የማይገለጥበት ህይወቱ የሌለው ግን በሌሎች ላይ ለመፍረድ እና ሌላውን ሲኦል ለማስገባት በጣም የሚቸኩል ማለት ነው። እና በትክክል ይሄ ስፒክ የሚባለው ወንድማችን እየሰማችሁ ነበር፣ እኔ በክርስቶስ አምናለሁ ሃይማኖት ብላችሁ እናንተ ደግሞ ወጥራችሁ ያዛችሁ እና ሃይማኖት አያድንም እያለች ሃይማኖት አላለም፣ ይቅርታ ሃይማኖት አላለም፣ ቤተ እምነት ነው ያለችው። ያው ለእኔ ያው ነው እምነት የምታምንበት ቦታ እምነት የክርስቶስ ሃይማኖት አንጠየቅም ክርስቶስ አለቆ ይኸውልህ ለምን እንደጠየቅኩልህ ልንገርህ። አንድ ቀን የሆነ ሰው ገብቶ የማይሆን ትምህርት ስላስተማረን ነው ገባ። ኢየሱስ ክርስቶስ ምድር ላይ በነበረ ጊዜ መጽሐፍ ቅዱስን ሙሉ በሙሉ እቀበላለሁ አንብቤ፣ ግን ህብረት አላደርግም፣ በኢየሱስ ክርስቶስ አምናለሁ፣ በመስቀሉ ስራ አምናለሁ ብሎ ከዛን ኢየሱስ ክርስቶስ የሞተ ጊዜ እግዚአብሔር አብ በሰማይ ነበረ ወይ ሲባል አልነበረም ነው ያለው። ስለዚህ እኛ ለራሳችን ጥንቃቄ ነው። የማናውቀው ሰው መጥቶ እዚህ እንዲያስተምረን አንፈልግም። የማይሆን ትምህርትን መጠጣት አንፈልግም። ንጹህ ወንጌል ነው የምንፈልገው። ለዛ ነው የምንጠይቀው፣ መጠየቅም አለብን። እሱም ደግሞ በትህትና መመለስ አለበት ብዬ አስባለሁ። እኔ የሆነ ቤት ብሄድ አንድ ሰው ከየት ቤተ እምነት ነሽ ቢለኝ በትህትና መልኩ ነው የምመልስለት ማለት ነው። ያም የገባም ሰው ደግሞ እዚህ ቤት እንደዛ ነው መመለስ ያለበት ብዬ አምናለሁ። ስለዚህ ላገኘሁት ሁሉ አሜን አልልም። እኔ ገብቶኛል። አይ አሜን ማለት አለማለት ሳይሆን እሱ እኮ እኔ በቃ የተጀመረ ወንድም አለ ልባርካችሁ በርፍን ስለው በሱ ምክንያት የተነሳ ለመረካን ተነሳ። እኔ ክፉም ቢሆን መልካም ነገር ከባረከ ችግር የለም። ሲጀመር ጠላት እኛን አይባረክም፣ መባረክ አይችልም። ከቻለ ደግሞ አሜን እንበል ብለህ አንልም ብለህ እሷ ደግሞ የንበይት የምትጠየቀችው እና እዚህ ላይ ነው ደግሞ ገብቶኛል እኮ የት ነበርሽ። ግን ምንም ቢሆን ሰው በክርስቶስ አምናለው ካለ ምንም በቃ ሌላ አሁን አንድ ሰው የሆነ ንግግር ተናግሮ እኔን ከፍ ዝቅ የሚያደርገኝ ከሆነ ችግር ያለው እኮ እኔ ጋር ነው። እኔ መጸና መሰረት ሊኖረኝ ይገባል። ይሄ አለት የሆነው ክርስቶስ መሰረታችን ከሆነ በሆነ በሳምበዲ ንግግር ጠላት የሆነ ነገር ሊያደርገኝ ነው ብዬ እኔ መወናበድም ማለትም የለብኝም። ሀሳቡን ማስጨረስና ያንን እውነት መስማት ጥሩ ነገር ነው ብዬ ነው እኔ የማስበው። ሁለተኛ ደግሞ አሁንም እንዳልኩሽ ሰው የሚባለው በጣም ውድ ነገር ነው። ሰው ወንጌል ማለት ለሰው ነው እንጂ ለቡድንና ለኦርጋናይዜሽን አይደለም። ለዚህ ነው ክርስቶስ የጠፋውን ሰው ልፈልግ መጣሁኛል። ያ ሰው የሚባለው ነው እውቅና ሊሰጠው የሚገባው። ሰው ከሆነ ያ ሰው እግዚአብሔር በክርስቶስ ያከበረው ነው። ክርስቶስ ከመስቀል በኋላ እኮ አሁን የሰው ልጅ ከበረ አለ። ሪጋ እሱ ከሚናገረው ንግግር ውጭ ሰውማ ብዙ ነገር ነኝ ይላል እኮ። የሚገርማቸው ነኝ ይላል። በቃ ሰው ሙስሊም ነኝ ይላል፣ ኦርቶዶክስ ነኝ ይላል፣ እንትን ነኝ ይላል። ነኝ የማይለው ነገር ምን አለ? እኛ ግን ያን ሰው የምናውቀው በማን ነው? እግዚአብሔር ባደረገው ነው ወይ ሰውየው ነኝ በሚለው ነው? አያችሁ፣ ይሄ ነው ልዩ። ነኝ ብሎ ታዲያ ሰይጣንን ካመለከ ለምን ነው የማናውቀው? ሰይጣን የለምን ማለት ለምን እንደምንጠይቅ እኮ ነገርን። በክርስቶስ እያመኑ የሚዋሹ አሉ፣ የሚዋሹ ስላሉ ነው።
ይኸውልሽ ወንጌል እኮ ወንጌል የምስራች ማለት አይደል? ወንጌል ወንጌል ማለት እኮ ጉድ ኒውስ የምስራች ማለት። የምስራቹ ምንድን ነው ከተባለ ሰይጣን በክርስቶስ ራሱ ተቀጥቅጧል። አሁን አንዳች ማድረግ አይችልም። ዘመኑ ያውም ሰው መጥቶ አጠገብሽ መጥቶልሽ ልታውጅበት ከሆነ የሚገባው አይደለም። ጨለማ በዛ አካል አንቺን የሆነ ነገር ሊያደርግሽና ፈተሽ የሆነ ነገር ልትሆኝ አይደለም። አንተ ጨለማ በዚህ ስጋ ላይ ስራ መስራት አትችልም። ስራ ፈርሷል። እግዚአብሔር በክርስቶስ ራስን ቀጥቶ ወደ ውጭ ጥሎሃል። ያለ ኃይል ተደርጋሃል። አሁን አንዳች ስጋ የጌታ ነው። በዚህ ስጋ ላይ ዋጋ የከፈላለ ከራስ ጸጉሩ እስከ እግር ጥፍሩ ባለቤት አለሁ። ስጋ ያውም መጥቶ አጠገብሽ አሁን እንደዚህ ከሪጀክት ከማድረግና ብሎክ ከማድረግ ማለት ነው። ማን ደፍሮ ብዙ ጊዜ ብሎክ አይ ተሳስተሃል ወንድማችን፣ የጠየቅነው አሁን ይኸውልህ፣ አንተ ካልከው ሀሳብ ጋር በብዙ የምንስማማ ቢሆንም ግን ይኸውልህ፣ አንደኛ እንኳን እንደዚህ ሶሻል ሚዲያ ላይ አይደለም መንገድ ላይም ክርስቲያን ሰው ሳገኝ፣ እኔ በስራ አጋጣሚ ትራንስፖርት ስራ ላይ ነው የምሰራው፣ ሰው ሲያወራ ይቸው ክርስቲያን አዎ፣ ከዛ በኋላ የት ቤተ እምነት ነህ ብዬ ጠይቃለሁ። ምክንያቱም መጽሐፍ ቅዱሳዊ ነው ህብረት ማድረግ ተገቢ ስለሆነ፣ ምክንያቱም ወደ ህይወት የማስገባውን የምጠጣውን ነገር ሼር ማድረገውን ላይፌን ማወቅ አለብኝ፣ ምን እንደሚያጠጣኝ ማወቅ አለብኝ። ለምን እንደሚፈራ አላውቅም። አሁን እኔን የት ቤተ እምነት ነህ ስም ማን ነው ስትለኝ እዚህ ለ ከዋሸው ችግር አለ ማለት ነው። ችግር አለብኝ። ለምን ዋሻ ያለው ምን ማለት አንዴ ቆይ ልንገርህና ታወራኛለህ። እየሰማሁህ ነበር። ቀጥል እና የእህቴም የሆሴም ሀሳብ እየተናገረች ያለችው ለዚህ ነው። መጥቶ የተሳሳተ በጣም ብዙ አይነት ትምህርት አለ። ኢቨን ክርስቲያን ማህበረሰቡ ላይ እኔ ክርስቲያን ነኝ ብሎ የሚያምን ክርስቲያን ሆኖ ነገር ግን የተለያየ እንደ መጽሐፍ ቅዱስ ያልሆነ የተሳሳተ ትምህርት የሚያስተምሩ ሰዎች አሉ። ስለዚህ ራስን የምጠብቀው ራስን፣ ነገሮች የምትመዝነው ደግሞ በመጽሐፍ ቅዱስ ነው። ስለዚህ ጥያቄ ሰው ሲጠየቅ አንኮንፈርታብል ሊሆን አይገባም። አሁን ለምሳሌ እኔ አንተን አግኝቼ አላውቅም እዚህ ህብረት ላይም አሁን ለምሳሌ በሌላ ከውጭ ሰማችኋለሁ እንጂ ገብቼ አላውቅም። የት ነህ ብላችሁ አልጠየቃችሁኝም። ግን ራሴን ግልጽ አድርጌ እኔ ቃለ ሕይወት ቤተክርስቲያን ነው የማገለግለው፣ ጸጋ ቃለ ሕይወት ቤተክርስቲያን አገለግላለሁ 15 ዓመት ከዛ በላይ ከልጅነቴ ጀምሮ እያደግኩበት እዛ ነው ብዬ ተናገርኩኝ። ምክንያቱም እኔ ላይ የተሳሳተ ትምህርት እንኳን ካለ ልትወቅሱኝ ደግሞ ልማርም ነው የገባሁት። ልክ እንደዛ ብዬ ራሴን ግልጽ አደርጋለሁ። ህብረት የት ነው የምታደርገው ብሎ መጠየቁ የሆነ አንድን ሰው የሌላ ቦታ ሄዶ መፈረጅ፣ አንደኛው ሌላ ቦታ ሄዶ መፈረጅ ሳይሆን አሁን እዚህ ያለነው ህብረት እያደረግን ነው። ስለዚህ ህብረት እንደሚያደርግ ሰው ራሳችንም መጠባበቅ፣ ግልጽ ሆኖ መነጋገሩ በራሱ ችግር የለውም። ግን የመጣውን ሰው አላባረረችውም። እሷም የተናገረች እንደውም ስትናገረን የነበረው ይናገር እኛ ላይ ሟርት አይሰራም በላምም ሊተን እንትን ሊረግም ሄዶ ብላ ነው እየነገረች የነበረው ለሱ። ግን የሚመጣው ሰው አሁን አንተ ማነ ብዬ ስጠይቅ ህይወት ምንድን ነው ንገረኝ። ምክንያቱም አሁን እዚህ ጋር ያለነው በፎቶ ነው የምታዩኝ፣ ከዛ ውጭ የምታውቁት ነገር አይኖርም ፕሮፋይል እስካልገባችሁ። እኔ ህሊና እውነቱ እባላለሁ፣ ባለትዳር ነኝ፣ እንደዚህ እንደዚህ ብዬ ራሴን ግልጽ ማድረጌ ለመዋሸት ካልሆነ ባለትዳር አይደለሁም ቤተክርስቲያን ላይ እንደዚህ ነው የማገለግለው ምናምን ብዬ ካልዋሻዋችሁ በስተቀር ለመዋሸት ካልሆነ በስተቀር ሌላ ትርጉም የለው። ሰው ሲጠየቅ ይሄንን ትልቅ ቢግ ዲል አድርጎ ሊወስዱ አይገባም። አንደኛ ያ ነው። ሁለተኛ ሆሴ ልክ እንዳለችው የሚመጣው ሰው ከዚህ በፊት ሞልጅሰሶች ይሆናሉ በኢየሱስ ያምናሉ፣ ኦርቶዶክስ ይሆናሉ በኢየሱስ ያምናሉ፣ ሐዋርያ ተነስተው አሁ እኔ በጌታ በኢየሱስ አምናለሁ ነው የሚልክ ማንም። ኢትዮጵያ ውስጥ ደግሞ ኖርማል ነው። አላምንም ሁሉ ደፍሮ የሚናገር አይኖርም። እኔ ኤቲክስ ነኝ ብሎ እንኳን ደፍሮ የሚናገር የለም። ስለዚህ የመጣውን ሰው ከየት ነው የምታምነው? ምንድን ነው እውቀት? ምንድን ነው የምታምነው? መጣፍ ሰው ማስረጃ በዚህ በዚህ ታምናለህ ብሎ መጠየቁ ችግር የለውም። ኦኬ፣ አይ አሪፍ ሀሳብ ነው ያነሳው። ችግር የለውም እኮ እንደዚህ መጠያየቁ መወያየቱ፣ ከነማን ጋር ነው የሚቀመጠው ብሎ ያን ነገር መጠየቅ ማወቅ ችግር የለውም። እሱን ማለት አይደለም ግን በዚህ አይደለም ሰው የሚታወቀው ልልህ ፈልጌ ነው። አሁን አንተ እንዳልከው ራስን ማስተዋወቅ ነው የሚመስለው። አሁን ሰውየው እኔ እንትን ቸርች ነው የማመልከው ስሜ እንትን ይባላል አግብቻለሁ ወልጃለሁ ስላለ አወቀው ማለት ነው። ሰው የሚታወቀው በዚህ ነው ወይ? ሰውን የምናውቀው በዚህ የሚታወቀው ሳይሆን ግልጽ አድርጎ መናገሩ ሲጠየቅ ችግር የለውም ነው ስንጠይቀው መጀመሪያ ነበር። እኔ አላቋረጥኩም እኮ
ወንድም እሺ አይ እንዳስተት ብዬ ነው ድጋሚ እንዳንደጋግሙ ጠይቀው ነበር የጠየቅነው በጠየቅነው መሰረት እንድንመለስለት ነው ኦርቶዶክስ ካለም ኦርቶዶክስ እንመልስለታለን ጴንጤ ማለት ነው ሉዲን ዶናንዶሪ ለመመለስ ነው ሌላ ነገር የለውም አሁን እናስፋው ወንድማችን ኤርሚን ሰላምን በለው የገቡ አዲሶች አሉ ትሩቲ እኔ ቆንጆ ሰላም ነሽ ወንድሜ እንዴት ነህ እንዴት ናችሁ ቅዱሳን ምንም ጌታ ይባረክ ኤርሚዬ ሰላም ነው ሁሉ ሰላም ማማ እንዴት ነሽ ዛሬ ይህንን ቀን የሰጠን እግዚአብሔርን እንባርከዋለን አሜን አሜን ሁላችንን ዋጀው በቃሉ በእግዚአብሔር ቃል አሜን ተባረኩ ቃለ ህይወትን እንስማ አሜን እንስማ የኔ ውድ አመሰግናለሁ አቤት ሩታ እኔና አመሰግናለሁ ደውልሻለሁ ይቅርታ ቀስቀሳሽ ነበር በጠዋት ጸልይ ተኝተሽ ነበረ እዚህ እንጸልይ ልልሽ ነበር አዎ ገብቶኛል የኔ ውድ አይ በቃ ያው እንማር ኤርሚ ሰላም ብለናል የት አለ ኤርሚ አለ ቦታ አልሰጠነው አይታየኝም እኔ ግን ውጣ እና ገባ እሺ የወጣው ተቀበይ ምናልባት አልተመቸውም ይሆናል እና ልጅ እያስተኛፋው ነው ምናምን እስከዛ ቅዱሳን ያው ኤርሚ ከመጣ ያስተምረናል ልጆች ይገባሉ እና ታብታብ አድርጉ ኮፒ ሊንክ አድርጉ አሁን 1000 ግባ ኮፒ ሊንክ አድርጉላችሁ እኔም እያረኩኝ ነው ኮፒ ሊንክ አድርጉ 1000 ግባ ታብታብም አድርጉ የኤርሚን ትምህርት የምትወዱ መማር የምትፈልጉ የክርስቶስ ልብ ያላችሁ ሁላችሁም አድርጉ 1000 ግባና ከዛ እንማራለን ማለት ነው ታጋግን ብዙዎቹ ለመማር ልባችንን ብንከፍት ነው በጣም ደስ የሚለው በቃና ብዙን ጥያቄዎች መጨረሻ ላይ አንድ ነገርን ተምረን ነው መጨረሻ ላይ ጥያቄ የምንጠይቀው መጀመሪያ እንማር ከዛ ጥያቄ ቢሆን ደስ ይላል ለሁሉም በገዛ ቃል መሰረት ጥያቄዎቻችንን ደግሞ መልስ ይሰጠናል የእግዚአብሔር ቃል የእግዚአብሔር ቃል ፍቱ ነው ለሁሉም ነገር መንገድን የሚመራ ብርሃናችን ቃሉ ነው ስለዚህ የህይወት ለዘመናት የሆነውን ጥያቄ መልስልናል ቃሉ ስለዚህ ከቃሉ በኋላ ብንጠይቅ ነው ዋና ቁም ነገሩ እዚህ ቦታ ላይ ህይወት ያለውን ቃል እኮ ነው የምንማረው እና ስለዚህ ወደ ህይወት ነው የሚመራ ነው ይሄ ቃል እና ልብ ብላችሁ አዳምጡ ተባረኩ ተባረክ ይሄድዬ ፈጠን ፈጠን አድርጉ ኮፒ ሊንክ ማለት ነው 1000 እንዲገባ ከዛን ትምህርታችንን እንጀምራለን ማለት ነው ጌትሚዬ እስከዛ ማውራት የምትፈልጊ ነገር ካለ አውሪ ዛሬም በድጋሚ ስላገኘኋችሁ ደስ ብሎኛል ልቪውን እየጠበቅኩ ነው የትኛው ነው ይሄ ነው መሰለኝ የሰጠሁት አስገብኝ እያለ ነው ከታች አስገብኝ አክቸሪ ሆነ ወንድማ አስገብኝ አትገባም ሞላ እንዴ አንድ ቦታ
የትዬ ቦታ እኔ ነው ርጅኝ እሺ የትዬ እስራኤል ውሰጅኝ እስኪ ልሸረን ምን ችግር አለ ወስዳል ስላላችሁ ወንድሜ አይደለ እኔ ሊያባረሩኝ መከራ እያየች ነው ማለትም መማር ከፈለገ እኔን ንውጣና ታች አዳምጣለሁ ቁጭ ብሎ የሚማር ሰው ወጋ አይ እንት የኔ ወርዳለሁ እሺ አንቺ ቆይ እኔ እታች ሆናለሁ ቦታ አለ እኮ በኋላ እንወርዳለን ኤልሚ ትምህርት ስጀምር እንወርዳለን አሁን ቦታ ስላለ ቁጭ በል በጣም ነው የምወዳቸው ሄሩት አንቺ ኤልሚ እስከመጣ ኮፒ ሊንኩን 1000 እናስገባና ከዛን ታብታቡንም 100k እናስገባ ምከሪ እስቲ ኤርሚ እስከመጣ ድረስ ሄሩት ማለት ነው አሁን ቅድም ያወራሽ ምናልሽ እኛ ስትመክሪ ምከሪ እንደ እግዚአብሔር ቃል ማለት ነው ኤርሚ እስከመጣ ድረስ ማለት በቃ መማር ነው በቃ ነፍሳችን ትምህርት ነው የሚያስፈልጋት በቃ ትምህርት ነው የሚያስፈልጋው እንጂ ጥያቄ ብዙ ጠየቅን ዘመናችንን ሁሉ ግን የሚረባው የእግዚአብሔር ቃል ፊትን ያበራል በቃ እሱ ያበራል መንገዳችንን ያስተካክላል ሳተውን ይመልሳል እግዚአብሔር ቃል ስለዚህ በእግዚአብሔር ቃል መመለስ ያለብንን እንመለሳለን ጥያቄዎቻችንን ደግሞ ተምረን ነው የምንጠይቀው ዝም ብለን እየተነሳን ጥያቄ ያለን ደስ አይልም ሳንማር ምንድን ነው የምንጠይቀው መጀመሪያ እግዚአብሔርን ቃል እንማር ይሄንን ነው የምለው አይመስላችሁ እህቶች ወንድሞች ልክ ነው እህታችን ሂሩት ትምህርት ቤት ነገር በጣም ትምህርት ቤት ገብታችሁ ሳትማሩ ነው እንዴ ጥያቄና መልስ የምትባሉት አዎ እውነት ነው ትምህርት በጣም የሚገርምሽ ነገር አሁን ክርስቶስን እዛ መጽሐፍ ላይ ትምህርቴ ከላይ ነች ይላቸው ነበር እና በትክክል የእግዚአብሔር ትምህርት የሚባል አለ አሁን ማን እንደሆነች ባላቅም የኤርሚያስ ትምህርት ስትል ነበር የኤርሚያስ ትምህርት የሚባል የለም ባይዘው የእግዚአብሔር ትምህርት ነው ያለው እሱ ደግሞ ክርስቶስ ይባላል የእግዚአብሔር ትምህርት ከውስጥ ወደ ውጭ ነው ዘር ሲድ ነው ክርስቶስ ይባላል እውነት እና አሜን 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 እግዚአብሔር በክርስቶስ ያስተማረው ትምህርት አለ የሱኛው ትምህርት ላይ ምንም አይጨመርበትም ምንም አይጎለው ሙሉ ነው ሙሉ ፓኬጅ ነው ያስ እና ጭንቅላትን የሚያሳብጥ ሳይሆን የህይወት ትምህርት ነው ሃይማኖት ያለው የስተት ትምህርት ነው አንደኛው ሃይማኖት ለአንደኛው ሃይማኖት የስተት ትምህርት ነው ይሄኛው ሃይማኖት ከዛኛው ሃይማኖት በስተት ትምህርት ይጣባበቃሉ አንዱ ወደ አንዱ እንዳይሄድ የነዛ ለዚህኞቹ የስተት ትምህርት ነው የዚህኛው ለዛኛው የስተት ትምህርት የህይወት ትምህርት ያለው እግዚአብሔር ብቻ ነው በትክክል ሃይማኖት ፈሪ ያድርጎ የሚያስቀር ነው ደፋር አያረግም ህይወት ከውስጥ ወደ ውጭ ስለማያወጣ ድንጉጥ ፈሪ ባሪ አድርጎ የሰው ባሪ አድርጎ የሚያስቀር ተቋም ብቻ ነው እግዚአብሔር በክርስቶስ ግን ፈቶ የሚለቅ ነው የነጻነትና የህይወት የድፍረት የኃይል መንፈስ በክርስቶስ ኢየሱስ በዚህ ዘር ክርስቶስ በሚባለው እግዚአብሔር አንዴ ፈጽሞ ተናግሯል ለዚህ ነው የላኩት ቃሌ የተላከበትን ሳይፈጽም ወደ እኔ አይመለስም አለ ስለዚህ ያ የተላከ ክርስቶስ በእያንዳንዳችን ላይ ተዘርቶ ለራሱ ለእግዚአብሔር ፍሬን አፍርቷል አሁን የመከር ዘመን ሆኗል እግዚአብሔር መከሩን እየሰበሰበ ያለበት የወንጌል የምስራች በእኔና በእናንተ ሊታወጅ ዘመን መጥቷል
አሜን ስለዚህ ይሄ ቲክቶክ የሚባለው ፕላትፎርም ይሄን ምናውጅበት ነው እንጂ ጭንቅላት የሚወጠርበት ይሄ ትምህርት ተብሎ ሰው ጭንቅላት ላይ የሚጎሰጎስ ማአት አይነት ኮተት የሚጫንበት ሳይሆን ይሄ አዋጅ የሚታወጅበት እግዚአብሔር በክርስቶስ ያደረገው ይሄ እውነት የሚታወጅበት ከዚህ ውጭ ያለው ምንም እከሌና እከሊት የሚባል ነገር የለበትም ወንጌል አይጠቅም ማን ነው እከሌ አይጠቅም ማን ነው እከሌ የለም እከሌ እከሊት የሚባል የለም ይሄ ራሱ እግዚአብሔር ሰውን በመካከል ያላስገባበት እውነት ነው ክርስቶስ እንኳን ራሱን በአባትና በልጅ መካከል ላለመግባት ቆረሰ እንካቹ ብሉኛል መስቀል ላይ ሊወጣን ሲል የጸለየው ጸሎት አባቶ ያለ አንተ በኔ እንዳለ እኔም ባንተ እንዳለው ሁሉም ወደዚህ አንድነት ይመጡ ዘንድ አለ አሁን አባባት የሚል መንፈስ በኔና በእናንተ ይጮህ ዘንድ ክርስቶስ ራሱን ቆረሰ መብል አደረገ በዚህ ውስጥ ማን ነው ከሌ ብሎ የሚገባ ሌባ መንፈስ ማን ነው ማን ነው ማን ነች ከሌ የምትለው ራሱ ልጁ የተቆረሰበት እውነት ማለት ነው ስለዚህ አሁን ላይ ከሌ ከሌ የሚባለው ዘመን የተፈጸመበት ነው እግዚአብሔር የሁሉ አባት ሆኖ ሁሉን ወደ ራሱ የሳበበት ይሄ የሚበሰርበት ነው ያ ጨለማ ሰይጣን ዲያብሎስ ሰው ዓለም ውስጥ ገብቶ የነበረው ራሱ እንደተቀጠቀጠ አሁን ዘመኑ እንደተፈጸመ ክርስቶስ ወንጌል ሲያበስር እኮ ዘመኑ ተፈጸማ ነው አያችሁ በሰው ውስጥ ገብቶ ብዙ ነገር የፈጠረ እባብ ራሱ ተቀጥቅጦ አሁን ወደ ውጭ ተጥሏል የእውነት መንፈስ ይመጣል አለ ክርስቶስ የእውነት መንፈስ ይመጣ ይመሰክራል ስለ ፍርድ ስለ ጽድቅና ስለ ኃጢአት ስለ ፍርድ የሚመሰክረው የዚህ ዓለም ገዢ ሰይጣን ዲያብሎስ እንደ ተፈረደበት ነው ኦሬዲ ተፈርዶበታል yes አሁን ዛሬ አንዳች ማድረግ አይችልም ዘመኑ ተቋጭቷል ይህ ሊታወጅ እነዚህ ፕላትፎርሞች የእግዚአብሔር መንፈስ ቢጠቀምባቸው ጥሩ ነው ከዚህ ውጪ ያለ የከሌ ትምህርትና የከሌ ትምህርት የሚባል ጭንቅላትን ከመወጠርና ሰውን እዚህ ቲክቶክ ላይ እቃቃ ከመጫወት ውጪ ከዚህ የዘለለ ህይወት ላይ የሚያመጣው ምንም ተጽዕኖም የለም ቴንክ ዩ ስለሰጣችሁኝ እድል አመሰግናለሁ ዋው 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 በጣም በጣም ትክክል አሜን ወና ተባረከ ሚስትራትን ሊገልጥልን በቃ የቃል ወተት ተገልጦልናል በቃ ለእናንተ ይላል ሚስትራትን ምን ይሁን አለ ተፈቅዶላችኋል የተፈቀደልን አይዟችሁ ታች ያላችሁ ሚስትራት ለኛ እንዲገለጥልን የተፈቀደልን በክርስቶስ ስለዚህ በቃሉ እውነት ሚስጥራት ተገልጧል እሱም ክርስቶስ ነው አው ቀደም እኔም ጠይቃይ ነበር እኔ የምችልና ነገር ልጅ እውነት ሲናገር እኔም ሐሳቤ በጣም ተከፈተና ለመናገርም ዝግጁ ሆንኩኝ የውስጤን ነበር ልጅ ሲያወራ የነበረውና ምንድነው ሃይማኖት ከየት ነው ብላይ ነበር ቀደምና እኔ ምን በያስባለሁኝ በሃይማኖት መመካት በራሱ ስራ ነው ስራ ደግሞ የሰው ልጅ አያጸድቅም እኔ እንደኔ እይታ የሰው ልጅ እምነቱን ነው ማየት ያለበት በጣም ይቅርታ እሺ ወገኖች ሰላም ለእናንተ ይሁን እንዴት ናችሁ ሰላም ኤርሚ እንኳን ደህና እንዴት ነህ እግዚአብሔር ይመስገን ይሁን ሰላም ግን እሺ ስፒክ ኬት ነው ቤተ እምነትህ እኔ አልገባኝም እኔ ጥያቄው እኮ እሱ ነው እኮ ቤተ እምነት ማለት አሁን እኔ ጴንጤ ነኝ እኔ በክርስቶስ ነው ማምነው የት ቤተ ክርስቲያን ነው የምትሄደው ህብረት የምታደርገው የት ነው አሁን እኔ ከሀገር ውጭ ነኝ ያለሁትና እዚህ ህብረት የት ሀገር ነው ሀገሩን አይደለም የፈለኩት የት ነው የምትሄደው ህብረት የምታደርገው አገር ቤት ያለሁ ነው ኖ አሁን የት ነው የምትሄደው የት ቤተ ክርስቲያን ነው የምትሄደው ህብረት የምታደርገው አሁን የትም አልሄድም አገር ቤት ሳለ የት ነበርክ የምትሄደው ቦሌ ፓስተር ሚኪ ታቋለ ምን የሚባለው ቸርቹ አኖይንቲንግ ጋድ ኦፍ ቸርች ኦኬ እዛ ነበር ኦኬ ታዲያ በተቀባይ እግዚአብሔር ቃል ቤተክርስቲያን ፓስተር ቴዲ ጋና እና ፓስተር ሚኪ ጋር ከነበር እህቶች ስትገባ የት ቤተ እምነት ነው ብለው ይጠይቁ ለምን እንደሆነ አልገባኝም ብለም ጥለው የግድ መዝገበ ቃላት ለአንተ አምጥተው እኔ ኮሱን ማየት አልፈልግም በአሁን ሰዓት አሁን እኔ ማየት ምፈልገው አሁን እንዳላችሁት
بإخزابير قال إخزابير قال نو مسمى منو نو ما يتم متفلق منو نو ما يتم متفلق منو نو ما يتم متفلق سرعة طالبين من مسمات ما الفلقوني أهون بل أنت مسمات متفلقون وما تفلقون على لم سرعة طالبين يا طول الداتون شيء عندنا بجيتا كونك فاستر ميكي يتكب إخزابير قال كونك بونجيلا ماين كونك ግራገብ ቶኛል ለዚህ ጥያቄያችሁ ምናምን ነገር ይያልክ አውርጁ የትም ይሄ አውርጁ የቴ ዳም አንድ ፎም የሚባል ቀደም ሲንጣጣ ነበር አይደል አንተ ማነህ ህግ አስከባሪ ነህ እንዴ ምን ህግ አለ እንዴ በእኛ መስማት ምን ፈልገው የክርስቶስን ቃል እኔ እንደዚህ ነው ማወርድ ያለው ብሎክ አርጌ ነው ማወርድ ያለው ደሞ ሳረግ አንተ ጌታ ቦአዩ አንተ ማነህና ነው በሰው ፔጅ ላይ ገብተህ ከየት ቤተ እምነት ነው ብለው እህቶች ይጠይቁ እንትን ማጥለው ሄሮ ተነኝ ሰዎች እየተሳቀያቸውና ነው ለትምርታቸው አሜ ልከነህ ምናም ነገር ብለሽ ተይነበረው ማንደፍሮ የሚናገረውን ቃል እየጠማን ነበር አንኔ ያልኩት እግዚአብሔርን ቃል እናዳመጥ ጥያቄ ታይ ታይ ነው ነው ሰምቻለሁ ሰምቻለሁኝ ዛ ቀደም አሜን ልከነህ ምናም ነገር ስትሉ እስቲ ነበር ይናገረን ነበር ማንደፍሮ ቃል እኮ ነው ያላወቅኩም በሷን ይገባው እኮ ሳታቂ ለማታቂው ሰው ዝም ብሎ አሜን ልከነህ አው ምናም ነገር ታያለሽ ያለ ናግባ ማንደፍ ና ማንደፍሮ ግባ እኔ መጀመሪያ ገባ እሺ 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 ማንደፍሮ ናግባ እስቲ ቀደም ስታወራ የነበረው ሰው እንዳረም ነክላው ከዚህ ፔጅ ውስጥ ማለት ነው ለምን አንተ እግዚአብሔር ቃል መስከሆነ የራስን ፔጅ ከፍተ ለምን አሰብከው በሰማበት ጣሉኝ በየፔጅ ፔጅ የምትዘዋወረው ይሄ እኔ ለአይሁዳውያን ወንጌል መስከበት ፔጅ ነው ኦኬ ይሄ ፔጅ ማለት ነው የትም እየነገረሻል ከዚህ አው ነው እስከምትመጣና እኛም ደግሞ ቅድም እግዚአብሔር በስራ ላይ ነው እግዚአብሔር በስራ ላይ ነው ለአይሁዳውያን ወንጌል መስከበት ፔጅ ነው ኤርሚዬ እስከምትመጣ ድረስ እኮ ነው እንትን ያለው እሱ ማይክ እንትኑን ከፍቶ ተናገረ ከዛ በቃ እግዚአብሔርን ቃል ነው ብሎ እኔ በተናገርኩት መንሰረት እሱ ቃሉን እንስማን ያለው እኮ ነውና በደንብ ምን ተናላችሁ ማንደፍሮ ሲያወራ የነበረው ምን ነበር ማንደፍሮ ናገባ የት አለ ወጣ አይደል ሄሩትዬ እሱ ያለው ልጁን ቤተ እምነቱን ስትጠይቅ ለምንድን ነው የምትጠይቁት በክርስቶስ አምናለሁ ካለ አይበቃም ወይ ነው ያለው እኔ ደግሞ ለምን እንደጠየቅ ነው አስረዳውት በቃ እንደዚህ ነበር እሱ ደግሞ አልተቀበለም ይሄን ሐሳብ ማለት ነው ቤተ እምነት መጠየቅ አያስፈልግም ነው ያለው በክርስቶስ አምናለሁ ካለ በቂ ነው አለ ምክንያቱም እንደውን ታቂያለሽ ሌቦች ስለሆኑ ነው ይሁን እርምዬ አንተ ነው መታቀቸው በደንብ እኛ ለሚዲያው አዲስ ነን እኛ ምንም አናጣቸውም በብዛት እኛ አላቃቸው እና የትምንም አግዛት በዚህ ነገር ላይ ምንም አታቃቸውም እሷ እና ጌታ ይባርክ ምንም አናጣቸው ኮካላውቃቸው ታላውቃቸው ሰው የትምም ሳታውቅ ብታስገባም እንኳን ገና ስጠይቋቸው ኬት ቤት ቤተ እምነት ነው ይባላል ምክንያቱም ቤተ እምነት ሰዎች በአንድነት ተገናኝተው ኦኬ ችግር የለም ያውታችሁም ጽፉ ለከ እንደ አረም ነው መነቀላችኋል ከፔጁ ላይ ያ መግባት ይናፍቃል እታችሁም ጽፉ ሰዎች አይቻሉ ምድረ መናፍቃን ሁሉ በጴንጤስም ተደብቀ መጣ እምነትን አተናገር ማለት እንክርዳድ ለዘራዚ መጣ ቤተ እምነት ሚዩት አርጉት ማጋ ነው ድምጽ አለ ቤተ እምነት አለና ማኛው ማለት ቤተ እምነት አለ እንግዲህ ሚዩት አድርጌ ነጻነት በእኔ በኩል ሚዩት ወይጣ ሚዩት አድርጉት እኔ ጋር ሚዩት ነው እንዴ እሺማ እሺ ያው ራሴ እውነት እሺ ቤተ እምነት አለ ቤተ እምነትን የለኝም ብሎ የሚል ሰው ካለ አለ እግዚአብሔር ለአይሁድ ህዝብ አሁን ለእስራኤል ህዝብ አስቀድሞ እምነትን ሲሰጣቸው በዚህ ምድር ላይ እነሱ የሚያመልኩበት መቅደስን ስሩልኝ በመጀመሪያ ድንኳን ከዛ መቅደስን ስሩልኝ ብሎ ኦኬ ጂ ቻው ትዬ እሺ
شاو ايم بيج تملسش مقباتي نافكشا بمجمريا اكزابير يا يهودنس بيقبطو مدرشا وطا راعتنا اقن بسينا ترارا ليسي ساتو بزيسات منصاح مرافا يمس كوتر سمنت لاي بمكاكلا اتشو عدرزن مكدسن سرولين بلو على اتشو اسرائيل اللو ያው የመገናኛው ድንኳን ነው መቅደስ ነው ብሎ ያለው ቃሉ ግን የመገናኛው ድንኳን ነበር በኋላ ይሰሩት ያ የመገናኛው ድንኳን እስከ ዳዊት ዘመን ድረስ ኖረ እስከዚያ ዘመን ድረስ እንኳን ራሱ ማንንም እግዚአብሔርን የሚፈልግ ቢኖር ወደዛ ወደ መገናኛው ድንኳን ይመጣ ነበር እግዚአብሔርም በመገናኛው ድንኳን ይወርድ ነበር በዘሁልቁ መጽሐፍ ምዕራፍ 15 ቁጥር 9 ላይ ይሄን ነው ማለት 9 15 ላይ የሚናገረው ይሄንኑ እና እስራኤል እግዚአብሔር ለማምለክ ወደዛ የመገናኛው ድንኳን ድምጽ አለ ዝጉት ኒውት አድርጉ ኦኬ እስራኤል ወደ መገናኛው ድንኳን ይመጣል በእግዚአብሔርን ለማምለክ ይሰባሰባል ቤተ መቅደሱን ከተሰራ በኋላ በአመት 3 ጊዜ ይሰባሰባል ማጋኖ ማን የሚረብሽን በቃ ነፃነቱ ረጅልን እሺ እታቹ ረጅልን ማይክ መዝጋት አልቻልሽ በእውነት እጋዘግነው ጌታ ምስክሬ ነው እኔ መስማት ብቻ ነው ፈልገው እኔ እናንተ ጋር አልኩት ወይንም የኔን እኔ ገብቼኝ እሺ ስለዚህ በአመት 3 ጊዜ ወደ መገናኛው ድንኳን ወይ ደግሞ ወደ ቤተ መቅደሱ ይሰባሰቡ ነበር እስራኤላውያን ስለዚህ አንድ እስራኤላዊን በዛ ጊዜ ላይ በጠይቀው እኔ ይሁዲ እምነት ነኝ የእምነት ተከታይ ነኝ ብሎ ሊልህ ይችላል እሺ የት ነው የምታመልከው ለሰለ እኔ ያገኘሁበት ነው ብሎ አይልም ምክንያቱም እግዚአብሔር ስሙ እንዲጠራበት በዚያን በኢየሩሳሌም ቤተ መቅደሱ ከዛ በፊት በሴሎ ድንኳን ነበር በሳውል ዘመን ዳዊት ወደ ኢየሩሳሌም አመጥቶ በኢያቡሳውያን ተዋክቶ ካሶረደ በኋላ ኮረብታውን ያዘ ያችን ከፍታ ያዘ አሁን ቤተ መቅደሱ የተሰራበት አሁን መስጊድ ያለበት ቦታ እሱ ላይ ማንንም እስራኤላዊ በአመት 3 ጊዜ ግዴታ ነበር በዛ መታየት እና እግዚአብሔርም ለማምለክ ወደዛ ይመጡ ነበር ለምሳሌ ይሄ አሉ ወንድሞቼ ናቶቼ ይሄን ቃል ቀጥታንም ተጠቀሙ በጣም በዛም በጣም መንፈሳዊ ዱርዮች የሆኑ ሰዎች አሉ መንፈሳያነን ይላሉ ግን ዱርዮች ናቸው ዱርዬ ማለምን ማለት ነው በቃ የፈለገበት የሚያድር የፈለገበት የሚገባ የፈለገበት የሚወጣ ፓስተር የለው ቤተክርስቲያን መሪ የለው ተቆጣጣሪ የለው የሚገስ ሲያጠፋ የሚገስጸው የለው ሲያገባ ልጆቹን በእግዚአብሔር ሥርዓት ለማሳደግ ያን በሃይማኖት ሥርዓት በእግዚአብሔር እግዚአብሔር ቃል የሚያስተምርበት ሥርዓት የለው ናጠይቁኝ ጌታ ኢየሱስን ነው ማመልከው ይላል ጌታ ኢየሱስን ስታመልከው የት ነው ምታመልከው ነው ከማጋ ነው ህብረት ምታረጋው ነው ኦኬ ህብረትን የጠላት ውልድ ማለት ይመጣና ጠይቁኝ ኢየሱስን ነው ምናም ነገር ብሎ ይላል ኢየሱስን ስታመልከው የት ነው ምታመልከው በዕብራውያን መጽሐፍ ምዕራፍ 10 ላይ እግዚአብሔር ቃል ምን እንደሚናገረው እንደም ቃኑ ሲቀርብ አይታችሁ አብለጣችሁ ይሄንን አድርጉ ብሎ ሚል ቃል አለ መሰባሰባችሁን አትተው ባንዳንዶች ዘንድ ልማድ እንደሆነ ብሎ ይላል እርስ በርስ የመሰባሰብና አብሮ የመጸለይ አብሮ የመማማር ባንድ ቦታ ላይ ተገናኝቶ ጌታን ማምለክ የመጽሐፍ ቅዱስ ትምህርት ነው ዘላን ይሆንክ ጴንጤ እየሰማኸኝ ነው የመጽሐፍ ቅዱስ ትምህርት ነው ስለዚህ እስራኤላውያን እግዚአብሔር ስሜ በዚህ ይጠራል ብሎ በተለይ ለሰለሞን መጨረሻ ላይ ቤተ መቅደሱን ከመስራቱ በፊት በገባኦን ኮረብታ ላይ ሁለት ጊዜ ተገልጦለት ልቤም አይኔም በዚህ ቤት ላይ ይሆናል ብሏል ማንንም ከምድር ብቻ ሆኖ ወደዚህ ቤት ቢጸልይ እኔ በዛ ሆኜ ጸሎቱን ሰማለሁ ያለው አይደል ይሄ እግዚአብሔር ሥርዓት ይሄን ልታቃልል አንተ ማን ነህ ይሄ እግዚአብሔር ሥርዓት ነበር ብሉይ ኪዳን ለሕዝቡ የሰጠው ማለት ነው በትንቢተ ኤርሚያስ መጽሐፍ ምዕራፍ 7 ላይ እግዚአብሔር ቃል አንድ ክፍል አንብብላችሁ ምን እንደሚል ሎክ አሁን በተናገርኩት መሰረት እስራኤል እግዚአብሔርን ለማምለክ በነዛ በሮች በእግዚአብሔር ቤት በር በኢየሩሳሌም ላይ ይመጡ ነበር ኤርሚያው 7 ላይ የሚለው ነው ከእግዚአብሔር ዘንድ ወደ ኤርሚያስ የመጣ ቃል ይሄ ነው በእግዚአብሔር ቤት በር ቁም ይህንንም ቃል እንዲብለ ተናገር
እግዚአብሔር ልታመልኩ በእነዚህ በሮች የምትገቡ በየትኞቹ በሮች? በኢየሩሳሌም ቅጥር በምስራቁ በሰሜኑ በደቡቡ በተለያየ ቦታ ላይ ያሉ በእነዚህ በሮች የምትገቡ ከይሁዳ ያላችሁ ሁሉ የእግዚአብሔርን ቃል ስሙ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ መንገዳችሁን አስራችሁን አሳምሩ፣ በዚህ ስፍራ እንዳሳድራችኋለሁ ብሎ አላቸው። ግን ከየት ነው የሚገቡት? እግዚአብሔር ሊያመልኩ ወዴት ነው የሚመጡት? እግዚአብሔር ልታመልኩ በእነዚህ በሮች የምትገቡ ወዴት ነው የሚገቡት? ከኢየሩሳሌም ቅጥር ውጭ የነበረው ሕዝብ በሙሉ ሲገባ፣ ኢየሩሳሌም ድሮም ቅጥር ነበራት፣ በሮች ጌቶች አሏት፣ አሁንም ጌት አላት። በነዛ በሮች ይገቡ ነበር። በነዛ በሮች ሲገቡ ወደ ቤተ መቅደሱ ነው የሚመጡት። ለምን ነው የሚመጡት? እግዚአብሔርን ልታመልኩ አለ። ዝም ብሎ እንዳፋር ግመልና እንደከረዩ ግመል እየተነዳ በየትኛውም ቦታ ላይ የት ነህ የት ነህ ብለህ ስትለው ማን ነው ፓስተር ብለህ ስትለው እኔ ፓስተር የለኝም ይላል። ትዕቢተኛ ትውልድ! እንዴት ነው ፓስተር ማይኖር? እንዴት ነው እረኞች ማይኖሩ? እኔ ኢየሱስን ነው የማመልከው ይለኝ። ከማን ጋር ነው የምታመልከው? የት ነው የምታመልከው? ከማን ጋር ነው ህብረት የምታደርገው? አየህ፣ እስራኤል በዚህ በእግዚአብሔር ቤት ላይ እንዲያመልኩ ይሰባሰቡ ነበር። በእነዚህ በሮች ይገቡ ነበር። በይሁዳ ያሉ፣ ከዛም ያሉ፣ ከሌላም ቦታ ላይ ከተራራማው ከኤፍሬም ሀገር፣ ከሰሜኑም ክፍል፣ ከደቡቡም ክፍል በናባጥ ልጅ በኢዮርብዓም ዘመን እኮ እስራኤል ለሁለት በተከፈለበት ጊዜ የናባጥ ልጅ ኢዮርብዓም አንዱ ካደረገው ትልቁ ስህተት እግዚአብሔር በኢየሩሳሌም በሰራው ቤተ መቅደስ ላይ በዚያ እንዲመለክ ነው ለሰለሞን ቃል ኪዳን የገባው። ሰለሞን ቤተ መቅደሱን በሰራበት ሰዓት ላይ የናባጥ ልጅ ኢዮርብዓም የእሱ ባሪያ አገልጋይ ነበር። የንጉሱ ማለት የራሱ የንጉሱ የሰለሞን ቤተ መቅደሱ የተሰራው እግዚአብሔርን እስራኤል በዛ ልታመልከው ነው፣ የእግሬ መረገጫ ስፍራ ብሎ ያለው ያ ቦታ ነው። ስለዚህ በዚህ በር ይገቡ ነበር፣ በኢየሩሳሌም ቅጥሮች ማለት ከይሁዳ ያላችሁ ከሌላውም ክፍል የናባጥ ልጅ ኢዮርብዓም ያደረገው ልክ እስራኤል ለሁለት ስትከፈል ወደዚህ ወደ እግዚአብሔር ቤት መጥተው ወደ ቤተ መቅደሱ መጥተው እንዳያመልኩ ጌታን አስሩ ነገድ ወደ ኢየሩሳሌም መሄድ ይከብድባችኋል፣ እኔ እዚሁ ለምን ጥጃ ነገር ጠፍጥፌ አልሰራላችሁም ብሎ አለ። ከአሮን ጥፋት የማይማር የጥጃን አምልኮ እግዚአብሔር በምድረ በዳው በሲና ምድረ በዳ ሲጓዙ ጥጃ ስላመለከ እስራኤልን እንዴት አድርጎ እግዚአብሔር እንደቀጣው አባቶቹ ሲነግሩት ያደገ ግን ደፋር የሆነ የእግዚአብሔርን ሕግ የናቀ ሰው ነበር የናባጥ ልጅ ኢዮርብዓም። እግዚአብሔር ዘሩን በጥፋት መጥረጊያ ነው የጠረገው። ከሱ ቤት አብያ የሚባል ልጅ ብቻ ነው በሰላም የተቀበረ። ለምን? አምልኮተ እግዚአብሔር በምድሪቱ ላይ እንዲናቅ ሕዝበ እግዚአብሔር የእግዚአብሔር ቅዱሳን ሕዝብ የሆነው እስራኤል ከጣዖታት ጋር እንዲያመነዝሩ ከአሮን ስህተት ያልተማረ ጥጃን በዳንና በቤተል አቁሞ ሁለት የወርቅ ጥጆችን አቁሞ እስራኤል ሆይ ወደ ይሁዳ መሄድ ይከብድባችኋል፣ ወደዛ ወደ ኢየሩሳሌም ሄዳችሁ ለይሁዳ ነገር በተሰጠው ባይዘው ለብንያም ነገር የተሰጠው ይሄ ቤተ መቅደሱ ያለበት ነገደ ብንያም ነው የሰፈረበት። ግን የይሁዳና ብንያም ይሁዳ ያው ንጉሱ ስለሆነ መሲሁ ከዚህ ነገር እንደሚወጣ ስለሚታወቅ በይሁዳ ነው የሚጠራው። ደቡቡ ክፍል ጁዳ ነው የሚባለው፣ ሰሜኑ ሰማሪያ ነበር ተብሎ የሚጠራ የነበረው። እና ምን አለ? ወደ ኢየሩሳሌም ወደ ይሁዳ መውጣት ይከብድባችኋል፣ እና እዚሁ እግዚአብሔር ለምን አታመልኩ? ምን አድርገን ሁለት ጥጆችን ላቁምላችሁ? ደፋር ነው። ኢዮርብዓም ማለት እንደ አንዳንድ ጴንጤ ማለት በክርስቶስ ህብረት የት ነው የምታመልከው ነው የሚባል። ስለዚህ እኛ እዚህ ቤት የሚሆን ሌላ ቦታ ላይ ስንጠይቅ ይህን ጥያቄ እኔ ነኝ እንደውም ቲክቶክ ላይ የጀመርኩትኝ፣ ከየት ቤተ እምነት ነው? ምክንያቱም አስተምሮት በምን ላይ የተቀረጽከው? ከኦርቶዶክስ ከሆነ ከኦርቶዶክስ ነኝ ብሎ ይላል። የኦርቶዶክስን አስተምሮት እናውቀዋለን። ጆቫ ከሆነ ጆቫ ነኝ ብሎ ማለት አለበት። የጆቫን ትምህርት እናውቀዋለን። ኦንሊሰስ ከሆነ የኦንሊሰስ እምነት ተከታይ ነኝ ብሎ ማለት አለበት። ከዋሸም ዋሽቶ ይግባ ሲያወራ እናውቀዋለን። ማን ደፍሮ ያው የተናገርካትን ስለምታውቅ ቶሎ ዘለህ ወረድክ አይደል? ስለዚህ በእነዚህ በሮች እግዚአብሔርን ልታመልኩ ይላል። አየህ፣ በበሮቹ ነበር ይገቡ የነበሩት፣ በኢየሩሳሌም ቅጥር ማለት ነው።
በኢየሩሳሌም ቀጥር በሮች ሲገቡ የሚያገኙት ቤተ መቅደሱ ነው። እሺ ወይ አትጠይቁኝ እንጠይቃለን እንጂ አንተ ለምን አትጠይቀው? ካልተጠየቅ አርፈህ ተቀመጥ። እዚህ ፔጅ ላይ ማንም ሰው ገብቶ እንዲረብሽ አልፈቅድለትም። ኦኬ ከኢየሩሳሌም ከቀድሞ ቁጥሮቿ ውስጥ አሁንም አለ ያካሳየናችሁ ማለት ነው። አሁን አንደኛው ቁጥር ይሄ ነው፣ የምስራቁ በር የተዘጋው ወደ ቤተ መቅደሱ የሚያስገባው በር ማለት ነው። የተለያዩ ጌቶች አሉ። ከተማይቱ የድሮዋ ከተማ የተለያዩ ጌቶች አሏት፣ በሮች አሏት። ይሄ የምሕረት በር ብለው የሚሉት ነው። አየህ፣ ኢየሩሳሌም ድሮ ቅጥሯ እንደዚህ ስለነበር ማለት ነው። ባቢሎን ቅጥር ነበራት። በኤርሚያስ መጽሐፍ ምዕራፍ 51 ምዕራፍ 52 ላይ በስርዓት የጥንት ከተሞች ቅጥሮች ነበራቸው። ስለዚህ በእነዚህ በሮች የምትገቡ ብሎ ቢል እንደዚህ አይነት በር ኢየሩሳሌም ዙሪያን አላት። እየሰማኸኝ ነው? በነህሚያም ዘመን እነዚህን በሮች ነው ቅጥሮችን የሰራው። ስለዚህ ኤርሚያስ ሲናገር ሂድና በኢየሩሳሌም በር ላይ ቁም፣ በእነዚህ በሮች ከይሁዳም ያሉ ከየትኛውም ሀገር እግዚአብሔር ሊያመልኩ እዚህ ይገባሉ፣ እዚህ ውስጥ ማለት ነው። ለምን እዚህ ውስጥ የሚገቡት? እዚህ ውስጥ ነው ቤተ መቅደሱ ያለው፣ ከዚህ ቅጥር ውስጥ ላይ። ለምን? በዚህ አምልኩኝ ስሜን ጥሩ ብሎ ስላለ እግዚአብሔር። ስም በኢየሱስ ስም ወጋሁት። ምንም የምትወጋው ነገር የለም። እዚህ እግዚአብሔር በዛ ኪዳን እዚህ አምልኩኝ ብሏል። አዲስ ኪዳን ስለ ጌታችን ምን አለ? ኦኬ ዩኒቨርሳል የሆነችው የክርስቶስ ቤተክርስቲያን እንዳለች ሁሉ ሎካል ቸርች አለ። እኔ አሁን የማገለግልበት ፓስተር አለኝ፣ ሶሪ ቤተክርስቲያን አለ፣ ከነ ቤተሰቤ ፓስተር አለ፣ ተጠሪነት አለ። ዝም ብሎ መፋነን አይቻልም። እኔ ኢየሱስን ነው የማመልከው፣ ኢየሱስ ነው ብያለሁ። ማን ነው ፓስተር? እኔ በቃ የለኝም። ንጉሴን ብለ ሾም ያለው ኢየሱስን እና ተጠያቂ የለም የለኝም። በየሰው ቤት ይገባና ግን በሰማበት አዱኝ ሲጠየ ለምን ትጠይቁኛላችሁ ይላል። እንጠይቃለን እንጂ እንጠይቃለን። ሚዩት አድርገው ወንድማቸው። እሺ ስለዚህ የኤርሚያስ ቅድም ያየነው አያቸው አይደል? ብዙ በሮች አሉ። ካስፈለገ ሌሎቹን በሮች ላሳይ፣ የኢየሩሳሌም ቅጥር በሮቹ ገብተህ ማየት ይችላል። አንዱ ግን የምሕረት በር ነው። ጎልደን ጌት የሚባለው የምሕረት በር ነው። ቤተ መቅደሱ እዚህ ውስጥ ነበር የነበረው። ያ መስጊዱ ያለበት ጋር ማለት ነው። ዝም ብሎ አይደለም። አይ እዚህ ቦታ ላይ ዛሬ መስጊድ የምታይበት እዚህ ቦታ ላይ የያህዌ ቤት ነበረ እና እስራኤል የት ነው የምታመልከው? እኔ ያሻይ ቦታ ላይ ያገኘሁት ቦታ ላይ አይልም። የሚያመልኩበት አምላካቸውን ተገናኝተው የሚያመልኩበት ስሙን የሚጠሩበት እግዚአብሔርም ልቤም ዓይኔም በዚህ ቤት ላይ ይኖራል ብሎ ያለው ይሄ ቦታ ነው ቦታው። ስለዚህ በክርስቶስ ቤተክርስቲያንስ አማኞች የተገናኝተው ነው የሚጸልዩት። ህብረት የሚያደርጉበት ቦታ አልነበራቸውም? ወደ ጸሎት ስፍራ አይልም ቅዱስ ጳውሎስ በአዲስ ኪዳን ላይ? የገላትያ ቤተክርስቲያን ብሎ አይልም? የቆሮንቶስ ቤተክርስቲያን አይልም? ስለዚህ ይኸውልህ ቅጥሩ ይታያል። የድሮ ኢየሩሳሌም ያው ቅጥሩ እስካሁን ድረስ አልፈረሰም። ታያለህ አይደል? በዚህ ጋር እያንዳንዱ እንግዲህ የምሕረት በር የእንትን በር የእንትን በር የእንትን በር የእንትን በር የሚል ነህምያ መጽሐፍትን ከፈለክ ወይ እናስተምርህ። ስለዚህ በእነዚህ ቅጥሮች ውስጥ ይገቡና እዚህ ነበር እግዚአብሔርን ያመልኩ የነበሩት። አየህ፣ እዚህ አሁን ስማቸውን እየጠራሁልህ የተናገርኳቸው ነቢያት እዚህ ቦታ ላይ እየቆሙ ነበር ትንቢትም የተናገሩት እነ ኤርሚያው እነ ኢሳያው።
ቤቴ ለአሕዛብ የጸሎት ቤት ይባላል፣ እናንተ ግን የልቦችና የወንበዶች ዋሻ አደረጋችሁት ብሎ ያለው ከዚህ ሰዎቹ ከቆሙበት የደብረ ዘይት ተራራ ነው። ይሄ ከዚህ ኮረብታ ላይ ተነስቶ ነው ቁልቁለት ወርዶ በዚህኛው በምሕረት በር በኩል ጌታዬ የገባው። የት ቦታ ላይ ቆሞ እንደተናገረው አላውቅም፣ ግን ከዚህ ተራራ እስከዚህ ቦታ ላይ ባለው ላይ ነበር የሉቃስ 19 ነው የተናገረው ማለት ነው። ለምን የጌታ ቤት ተብሎ የተጠራው እዚህ ጋር ነበር፣ መጀመሪያ በሰለሞን በኋላም በነዘሩባቤል የተሰራው። የእግዚአብሔር ሕዝቦች ስርዓት የለም እንዴ? አትጠይቁኝ ይባላል እንዴ? ትጠየቃለህ፣ እንጠይቃለን። የት ነው ቤት በጌታ ነው ብለህ ካልክ የት ነው የት ቸርች ነው የምትሄደው? ሙሉ ወንጌል ቃለ ሕይወት የትኛው አጥቢያ ማን ነው ፓስተር ብለን እንጠይቃለን። ከዛ ደግሞ ቀጥሎ የምትናገረው ትምህርት ላይ እንመዝንሃለን። ለዚህ ነው ብሎ ብዙዎቹ ቃለ ሕይወት ነኝ ሙሉ ወንጌል ነኝ ይላሉ፣ ሲያወሩ ግን እንትን የምንድን ነው ነኝ መናፍቃኖቹ የአጋንን ትምህርት የሚያስተምሩ ኦንሊ ጂሰስ የነሱ ናቸው። አየህ ኤርሚያስ የሚናገረው ነው። አየህ ኤርሚያስ 7 በእግዚአብሔር ቤት በር ቁም፣ በሩ ላይ ድና ቁም። የእግዚአብሔር ቤት ማለት ቤተ መቅደሱ ማለት ነው። ከዚያስ እግዚአብሔርን ልታመልኩ በእነዚህ በሮች የምትገቡ ቅጥሮቹ ማለት ነው። በሩ የቤተ መቅደሱ ነው፣ እሱ እዛ ነው የቆመው። በሮቹ ግን የኢየሩሳሌም ቅጥር ማለት ነው። አቤት ያው ከነዚህ ቅጥሮች መካከል አሁን እዚህ ጋር የምሕረት በር የተባለ ይሄ ነው፣ ጎልደን ጌት ቅድም እናሳየ የነበረው በርቀት ላይ ያ መንፈሴ በጣም ይበሳጭብኛል። ይሄን ቤት ሳይ በጣም ይቆጣብኛል። አንተ ዛሬ የምንጠራው አምላክ እኮ ቅዱሱ እግዚአብሔር ስሙ በዚህ ቦታ ላይ ተጠርቶ ነው። ይኸውልህ እግዚአብሔር ሲቆጣ እንደዚህ ምናምን እንዲሆን አድርጎ ውዴ ኢየሱስ እግሩ የረገጠው እነ ጴጥሮስና ዮሐንስ ሐዋርያ ሥራ መጽሐፍ ምዕራፍ 3 ላይ ስትሄድ የቤተ መቅደሱ የሰለሞን ደጅ በመላለሻ ብሏት በሚሉት ሰዓት ላይ ሽባውን ሲያገኙት እዚህ ግቢ ውስጥ ነበር። እዚህ ግቢ ውስጥ መንፈሴ ብስጭት አለብኝ ይላል ቅዱስ ጳውሎስ። እውነት ነው። ይህንን ቦታ መርጨዋለሁ ብሎ የሰማይ አምላክ እግዚአብሔር እኮ ነበር። ወንድሜ እዚህ ቦታ ላይ ነበር ሁለተኛው ቤተ መቅደስ የነበረበት እነ ዘሩባቤል የሰሩት። ከፊተኛው ቤት ክብር ይልቅ የኋለኛው ቤት ክብር ይበልጣል ተብሎ ሰለሞን ቤተ መቅደሱን ከሰራ በኋላ የመጀመሪያውን ቤተ መቅደስ ካህናት ቆመው ማገልገል እስኪሳናቸው ድረስ የእግዚአብሔር ቤት ደመናው የሞላው እዚህ ቤት ቦታ ነበር። እዚህ ቦታ ነበር እስራኤል እዚህ እየመጣ ነበር እግዚአብሔር እንዲያመልክ። ጌታ ሲቆጣ ግን እግዚአብሔር ሲያዝን ግን የአብርሃም አምላክ ሲያዝን ግን እንደዚህ ሆኖ ቀረ ይሄ ቦታ። አሁን በሰራችሁት አዳራሽ የምትመኩ ጴንጤዎች አላችሁ አይደለ? የሙሉ ወንጌል ቤተክርስቲያን የሰራችው ያሳነጸችው ቤተ መቅደስ መንገድና ስራህን ካላሳመርክ እኔ እነግርሃለሁ በእግዚአብሔር መንፈስ ውስጥ ሆኜ መንገድና ስራህን ካላሳመርክ በክርስቶስ ኢየሱስ ጸጋ በመዳንህ አንተ በሌላው ሕዝብ ላይ እየተመጻደቅ እንደፈለግክ እየፋነንክ የምትኖር መንገድና ስራን ካላሳመርክ በብርና ማኑ በወርቅ የተንቆጠቆጠውን የሰለሞን ቤተ መቅደስ በዚህ ፕላኔት ላይ ተሰርቶ አያውቅም ነበር። እዚህ ቦታ ላይ የነበረው ቤት ፎቶውን እንኳን የት አግኝተን እንየው ወንድሞቼ እናቶቼ? ፒውር በሆነ ወርቅ ማለት እዚህ ፕላኔት ላይ እንደዛ አይነት ቤት ተሰርቶ አያውቅም ስልህ
تسرطو هيك الناس من قد أشونا سرعشونا سامرو أمبي متلو كونغن ينن بيت أنكلاو الله على شوقيتا أزي بطالي تسرعو مالن آفر سوالو أنكلاو الله على شوقيتا እንዳለው ማደረገ አሁን በሰራችሁ ታዳራሽ ምትመኩ ሰዎች አሉ አቻለ በሩ እኮ 300 ሺ ነው ጣንተኑ እንትኑ መስኮቱ የተገጠመው መንገድና ስራህን አሳምር ብራዘር የተሰጣን የክርስቶስን ህይወት አጥብቀህ ያዝ በተሰጥ ባለበት ቦታ በሰራችሁ ታዳራሽ በሰራችሁ ወይ በሰቀላችሁ ስክሪን ምትቆራሩ ወንድሞች ዳቶች አየ እዚ ፕላኔት ላይ እዚ ቦታ ላይ የተሰራው ሁለት ጊዜ የተሰራው ቤተ መቅደስ የሚያክል ቤተ መቅደስ አልተሰራም ስልክ ያለ የመጀመሪያው ቤተ መቅደስ በሰለሞን የተሰራው በ586 ባቢሎናውያን እንዲያፈርሱት እግዚአብሔር የግሩ መረገጫ አሳልፎ ሰጠ ሁለተኛው ቤተ መቅደስ በ70 ዓመተ ምህረት ሮማውያን ዲስትሮይ አደረጉት በታተሙት ግን እስራኤል በዚህ በር ነበር የሚገቡት አየ ቅጥር አለ የቀድሞዋ ኢየሩሳሌም እሽ መንፈሴ እንዴት እንደሚቃጠልብኝ ለነግራችኋል አይ ኢየሩሳሌም መዝሙር ዳዊት ተስተናብት ተዘጋጅቷል ምንም ምንም እንደሚል አምላካችን እግዚአብሔር ትልቅ ነው ይላል በተቀደሰው ተራራው ምስጋናው ብዙ ነው ይሄ ነው ተራራው እዚህ ነበር ምስጋና የሚቀርበው በመዝሙር 100 በመዝሙር 65 ላይ በጽዮን ላንተ ምስጋና ይቀርባል በዛም ጸሎት ላንተ ይቀርባል የተባለው እዚህ ቦታ ነበር ማን ነው ጸሎት በዚህ ቦታ ያም እየመጣ የሚያቀርበው እስራኤል እንዲሁም የምድር አህዛብ ሁሉ አንዴ ተነስተለው እኔ የትም አይደለሁ ይላል ይሄ ስፍራ የሌለው ደፋር ትውልድ ባና ሙሉ ወንጌል አምልክ ገባና መሰረተ ክርስቶስ አምልክ ስፍራለን ምን ተብሎ ስለተጻፈ መልሳለ ወደዚህ የተናገርከው ምን እንደሆነ ስለምታቅ ነው ማንደፍሮ ዘለ ይወጣው ነው ልክ ማይኬንስ ከፍት ያው ለስማህ ብዬ ነበር ጥቂት ጭጭ ብዬ ሰማህ ነበር ابراهيم ناصر ميلاون يوت لا فكرنا لملكام سرا انتهي ارس برساچن انتهي اندنقاقار ارس برساچن انتهي بانداندوچ زند لماد اندهونو ما سباسباچنن انتهو يلا ييتو ميسباسبوت كريستيانوچ ميسباسبوت بوتا نو يا بوتا من يبالال يصلوت بيت يبال የጸሎት ቤት የሚባል ሙሉ ወንጌል የጸሎት ቤት የሚባል ቃለ ህይወት የጸሎት ቤት የሚባል መካን ኢየሱስ ነው የእግዚአብሔር ቤት ሳይሆን የጸሎት ቤት እርስ በርሳችን መካከር እንጂ ይልቁንም ቃኑ ሲቀርብ አይታችሁ አብልጣችሁ ይሄንን አድርጉ ይላል መሰባሰባችሁን እና ደሞ እርስ በርስ ደሞ ለመልካም ስራ መታየታችንን ይያለማል የት ነው የሚሰባሰቡት አማኞች ሲሰባሰቡ እሱ ነው ተናገር የተባልከው ከየት ቤተ እምነት ነው ብለን ስንል የት ነው የምትሰባሰበው ከነማጋር ነው ብረትም ታረገው የት ነው ቃል የምትሰማው የት ነው የውሃ ጥምቀት የተጠመቀው እሱ ማለታችን ነው አጠይቁኝ ብለህ ግስላ የምትሆን አንተ በሰው ቤት ላይ መተህ እንደ አውራ ዶሮ ጌታ ጌታ የሚያጫውት ትጠይቃለህ ሌሎችም ስትገቡ ትጠይቃላችሁ እኛ በቀንነት ነው ጠይቃችሁ አማኞች የሆናችሁ ገብታችሁ እዚህ ደግሞ አትረብሹን ይሄን ቤት እዚህም ጋ እኛ ለአይሁዳውያኑ በብዙ እንባ በብዙ አክብሮት በብዙ ትግስት ወንጌል ምን ሰብክበት ነው እግዚአብሔር በሥራ ላይ ነው አንድ ጴንጤ ገብቶ እንዲረብሽን አልፈልግም አራት ነጥብ ከገባችሁም እንኳን ጊዜ ኖሮ ከጠየቀን ከት ቤተ እምነት ነው ከተባልክ ተናገር የት ነው ታመልከው ለስነል ታናገር የት ቤተክርስቲያንም ተደው ቤተሰቦች የት ቤተክርስቲያንም ይኖ ማለት ጌታንም ያመልኩት ገባና ሙሉ ወንጌል አመልካልኩ
قاريوت مسر كرسوس عمانيل تيني عبيه تكسانا قبان نملك بالله بتاعر چرچ كاليلي عبشان نتشو چو غايد نتشو چوالو تيني نيو چونو كان نسو غارا ملك پاستر ينوه ستاتفا يمي غسس يمي مكره مري ينوه نگه ستا غبا لجينو كو غابتشام مهون زمبلون عرد اولا لاميدال اندفل لگر نگرو ياو يكدسنا نورو سلمات نورو باية سرچاو سلمتر متامت አዲስ አበባ ትሄድና ከዚህ ኢትዮጵያዊ ዲያስፖራ ከሆንክ ትሄድና ጊዮን ሆቴል አዳራሽ ትከራያለህ። የሆነ አንዱን ፓስተር ትልቅ እየጠቅለለ የሆነ 100 ብር ባፉ ስከትበት መቶ ይባርክልሃል እና ጌታ በመገኘቱ ባረከው ብሎ ይላል። ስትተራመስ ኖርህ በአጥያት በርኩሰት ካገሩ ሴት ጋር ስትማግጥ ካገሩ ወንድ ጋር ስትማግጭ ኖርች። ምክንያቱም ሙሉ ወንጌል ከሽ ተጠይቅሻለች የት ነበርሽ የትኛው ቤተክርስቲያን አኔ ባለቤቴ ከዚህ ሀገር ስትመጣ እዚህ ሀገር ያለ ቸርች ደብዳቤ ጽፋላት ነው ወደ ኢትዮጵያ የመጣችው። አየህ እህታችን ያላገባች መሆኗ ስሟን ትና ይባላል። እኔም ደሞ ዛ ደሞ ፓስተሬ ለሷምና ለሽማግሌዎች ሁሉ ተናግሮ በነበርኩበት ቤተክርስቲያን ቸርች ድረስ ነው መጣው። ኤቨን ቪዛ እንኳን ሲሰጡኝ እዚህ ሀገር ሚስቴ ፕሮሰስ ትፈጽምልኝ ባለሽ አገልጋይ ባያለ አገልጋይ ነው ብላ ስላልቻቸው IOM በሚባል ድርጅት IOM በሚባል ድርጅት ሶስት ጊዜ ነው ቢሮ ይመጡ ማረጋገጥ ስለነበረባቸው ማለት ነው። ስለዚህም ሲመጡ ያገኙኝ ቢሮ ነበር። ወንጌላዊ ኤርሚያስ ማለት አንተ ነህ አሉኝ። አዎ ደውለው በስልክ በመጀመሪያ ቸርቻቹ የት ነው ብሎ ያሉኝ። IOM ድርጅት ታውቃለህ ያለውበት ሀገር ለነሱ በእንግሊዝ ኤምባሲ በኩል ጠይቆ IOM በሚባል ድርጅት በኩል ደውሎ ሰላም ወንጌላ ኤርሚያስ ነህ አለኝ ስልክ አንስቶ። አዎ ቸርቻቹ የት ነው አለኝ። አንተ ማን ነህ አልኩት። ምክንያቱም ዝም ብሎ ሽብርተኛ ሁሉ እንዳይጠይቀኝ ማን አንተ ንገረኝና እነግርሃለሁ አልኩት። አይ እኔ እንደዚህ ነበር ሲል ኦኬ አየር ጤና ቸርቻችን ዛን ያለው በቃ ከዛ ስልክ ዘጉ። አዋት ነበር እኔና ፓስተር አገልግሎት ስለነበር ቢሮስ ቁጭ ባልንበት ሁለት ሰዎች ባጃን ጠልጥለው መጡ ሊያረጋግጡ ማለት ነው። አየህ ቪዛ እንኳን ሊሰጠም ለማረጋገጥ ቸርቻቹ የት ነው እነተኛ ቸርች ነው ወይ ብለው መጣው ይጠይቃሉ። ስለዚህ ፍርሃት አለ ወንድሞቼ እናቶቼ። እሺ በደንብ ፍርሃት አለ። በረም በስራት ቸርች የሌላችሁ ሰዎች ቸርች ግቡ። ፈልጋ አፈላልገህ ኢትዮጵያ በነበርክበት ሰዓት ላይ ቫዝሊን እየተቀባ ሎሚ እየተሻሸህ ረጅም መንገድ በአንበሳ ባስ አንዳንዱን በእግር እያቆራረጥክ ነበር ቸርች የምትሄደው። አሁን ግን አውሮፓና አሜሪካ ካናዳ መኪና ባለበት ምድር ላይ ተቀምጠን መኪናዎች እየነዳን አንሄድም አይደል? ለምን ጠገብን? ጠጋብ እንዲያረጋል የቸርች ነው ምን ያረጋል ቸርች ታው እንጂ። ስለዚህ እስራኤል እግዚአብሔርን እዚህ ነበር ያመልከ የነበረው በዛኛው ኪዳን። ምን ያረጋል እኔ ምን የቤቱ ባለቤት ራሱ ከዚሁ ተራራ ላይ ነው በቁልቁለት ወርዶ ወደ ቤተ መቅደሱ የገባው የሽዋ አዶር። ስለዚህ ቸርች ግባ፣ አማኑኤል ኪድ ግባ፣ ሙሉ ወንጌል ግባ፣ ጤነኛ ቤተ ክርስቲያን አትረፍ ግባና እዛ አምልክ። ተጠሪ ይኑርህ። የእግዚአብሔር ስርዓት አልበኛ አይደለም። በትሞትም ለማ ጊዜ ብትደሰትም ለሐዘን ለደስታ ጊዜ ምንም ነገር ብትታመምም እንዲጸልዩ ለነገሩ ማንም የለም ያው አላደ እንትን እነዛ ቀበሪቾና ገዛዋ ያያዙ ነው ወደ በዓታቸው ወይ ወደ እንትናቸው የሚሰማሩት። አሁንም እኮ አለ ብዙ ግን ብትታመም እንኳን እንድጸልዩ የቤተ ክርስቲያንን መሪዎች ጥራ ይላል። ማንን? የቤተ ክርስቲያን ሽማግሌዎችን አለ ሆይ አንተ ትውልድ የቤተ ክርስቲያን ሽማግሌዎች አሉ መሪዎች አሉ መሪዎች አሉሽ ራይል መሪ ነበር እዚህ መጥቶ ካህናት ይባርኩ ነው
ነገስታትም ወደዚህ ይመጡ ነበር በአመት 3 ጊዜ እዚህ ቦታ ላይ ይሰበሰቡ ነበር የዛሬን አያድርገው የዛሬን አያድርገውና ነስቀል በቃ በቃ እሺ ንግባኪ አበጥንተ ነገር ይላሉ አይደል ኦኬ ስለዚህ ወንድሞቼና አቶቼ በስርዓት በእውነት አሳድገን ጌታ ሆይ በፍቅር በእውነት ስታድግ እንደ እግዚአብሔር ቃል በሆነ ስርዓት ነው የምናድገው አሁን ያለው ትውልድ ትልልቆቹም ትንንሾቹም ህብረት ምን ያደርጋል ይላል ምን ያደርጋል በቃ ጌታን በቤት ማምለክ ይችላል አንተ እንት ጌታ የናተ ጨል ያረከው እንደ ቤት ውስጥ መታመልከው ይችላል በቤትም ግን ህብረት አድርጎ አይልም እንዴ እኔ ከሌሎች ጋር አልነካካም ይላል ባህሪ ጣባይሽ ክፉ ስለሆነና እሺ ጌታ የተመሰገነ ይሁን ስለዚህ በእግዚአብሔር ሥርዓት ማድረግ በጣም በጣም ህብረት በጣም ነው የሚያስፈልገው ወንድሞቼና እህቶቼ በጣም እስራኤል እዚህ መጥቶ ነበር ህብረት ያደርገ የነበረው እሺ በአመት 3 ጊዜ ተሰባሰቡ ብሎ ሲላቸው አለ ምክንያት አልነበረም እዚህ ነበር መጥቶ ይሰባሰበ የነበረው ወንድሜ ያ እዚህ ነበር መጥቶ ይሰባሰበ የነበረው ከስፍራቹ ከቸርቻ ተልቀቁ ወንድሞችና አቶች እሺ ቢከፋም ብትደሰትም ብትራብም ብትጠግብም ቢደክምህም በኃጢአት ብትገኝ ቢገስጹም ከክርስቶስ ማህበር ከእግዚአብሔር ህዝብ አትለይ አውሬው ይበላሃል ከመንጋው ለይቶ አውሬው ይበላሃል አውሬው ይበላሻል በጣም ወሳኝ ነው ወንድሞቼና አቶቼ ህብረት በጣም ወሳኝ ነው ለዚህ ነው እነዚህ ህብረት አያርጉም ለዚህ ነው ቤተ እምነት ከሄድ ነው ብለስቲው ይበሳጭብሻል እዚህ ይመጣና እኛ ላይ ቆጣል ግስ ላይ ሆነ ጌታዬ ባንተ ልጓም እንዴት ነው ጌታዬ ባንተ ልጓም የተገራው የቤትህ ኑሮ መርጨዋለሁ ስራትን እንድማር ብታስጨንቀኝ አላማ ፍቅር ነው ሐሳብህ መልካም የጠላቴ እጅ ዘይት አይቀባኝ ባደባባዩ ወጭ ተጠየልገኝ ዳዊት እንዳለው ማለት በእግዚአብሔር ቤት መጣልን መረጥኩ ይላል አየዚህ ነበር የእግዚአብሔር ቤት ያለ ይሄን ያሰባማ ወደ እግዚአብሔር ቤት ንሂድ ባሉኝ ሰዓት ደስ አለኝ ይላል ደስ አለኝ የእግዚአብሔር ህዝብ በሚገናኝበት እግዚአብሔር ህዝቡን በሚያናግርበት ምን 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 ያስደስታል ብለው ምክንያቱን ልንጠይቀው አያስፈልግም ደስ የሚልበት ምክንያቱ ይገባኛል እኔ ምክንያቱስ እግዚአብሔር በተቀደሰ መቅደሱ በዚህ አለ ይላል ሃሌሉያ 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 የኪዳኑ ታቦት በዚህ ነበር
ሌዋውያን ካህናት በዚህ ተገኝተው በጽድቅ ያገልግሉ ነበር። በቃ ስትሄድ እንደው የሆነ በእውነት እንደው በቦታው ኖሬ ኖሬ ያየሁት ያህል እስኪሰማኝ ድረስ ማለት ደስ ይላል። የእግዚአብሔር ፕሬዘንስ የእግዚአብሔር መገኘት ማለት ነው። ደመናው ቤተ መቅደሱ ሞልቶት ድንኳኑ ማደሪያው ላይ ሞልቶት ሃሌሉያ ሃሌሉያ ሃሌሉያ። ዘኍልቍ መጽሐፍ ምዕራፍ 9 ቁጥር 15 ኦ መንፈስ ቅዱስም ይባርክ። ቁጥር 15 ይኸውልህ ማደሪያው በተተከለ ቀን የቱ ድንኳኑ ቤተ መቅደሱ ከመሰራቱ በፊት በሙሴ ዘመን ነው እና ይሄ ማደሪያው በተተከለ ቀን ደመናው የመስንክሩን ድንኳን ሸፈነው። ከማታ ጀምሮ እስከ ጠዋት ድረስ ማደብል በማደሪያው ላይ እንደ እሳት ይመስል ነበር። እንደዚህ ሙሉ ጊዜ ነበር። በቀን በደመና በሌሊት የእሳት አምሳል ይሸፈነው ነበር። ደመናው ከድንኳኑ ላይ በተነሳ ጊዜ በዚያን ጊዜ እስራኤል ልጆች ይጓዙ ነበር። ደመናው በቆመበት ደግሞ ስፍራ በዚያን ጊዜ እስራኤል ልጆች ይሰፍሩ ነበር። በእግዚአብሔር ትእዛዝ የእግዚአብሔር እስራኤል ልጆች ይሰፍሩ ይጓዙ ነበር። በእግዚአብሔር ትእዛዝ ይሰፍሩ ነበር። ይኸውልህ በደጉ ዘመን አምላክ ከሰው ጋራ እስራኤል ከአምላኳ ጋራ ተግባብታ የምትሄድበት ዘመን እግዚአብሔር ቁጭ በሉ ይላቸው ይቁጭራሉ ይሰፍራሉ። ተጓዙ ብሎ ሲላቸው ይጓዛሉ። ደመናውን ማንም ዲናይ እስከማያደርግ ድረስ እዚህ ይታያል። በስጋ አይናቸው ያዩታል። እሳት ሆኖ ሌሊት ሌሊት ቀን ደግሞ ደመና ሆኖ የእግዚአብሔር ግሎሪ ግርማው ማለት ነው። እዛ ሄደ ከሴት ጋር ትላፋ ማየ እንደዚህ አይነት ክብር ነበር። እንዲህ አይነት ክብር ነበር እስራኤል የተሰጠ። ደመናው በማደሪያው ላይ በተቀመጠበት ዘመን ሁሉ በስፍራቸው ይቀምጡ ነበር። ንቅንቅ የሚል የለም። እግዚአብሔር ቀን በደመና ሌሊቱን በእሳት ብርሃን መራቸው የሚለው ይሄን ነው። ይሄንን አምላክ የምታመል ከሆነ የስርዓት አምላክ ነው ብዬ የምልህ እሺ። እና ከቸርች ውጭ ሆነሽ ቤቶች ውስጥ ቁጭ ብለሽ ፈንድሻ እያፈነደርሽ እዙ ጌታዬን ነው የማመልከው እያልሽ ከባልሽ ጋርና ከልጆችሽ ጋር ቸርች የተቀመሽው ብዙ በረከት ቀርቶባችኋል። ወደ ህብረት ግቡ። ህብረት ስለሌላችሁ ነው። በየፔጁ ስትመጡ ስንጠይቃችሁ የት ነው ብለሰነ ለምን ጠይቁን አላችሁ ብላችሁም ትሉት ማለት ደመናውን በማደሪያው ላይ ብዙ ቀን በተቀመጠ ጊዜ የእስራኤል ልጆች የእግዚአብሔርን ትእዛዝ ይጠብቁ ነበር። አይጓዙም። እንደፈለገ መፋነን የለም። እንደፈለገ መሄድ የለም። እንደውም አንዴ እምቢ ብለውት በሙሴ ዘመን ተዉ ወጣችሁ እንዳትዋጉ በተራራው አገር ላይ ያሉትን ሰዎች ብሎ ሄደን እንዋጋለን አሉት። ለሙሴም የማይታዘዝ ትውልድ ነበር። ከዛስ ሬሳቸውን አይመጣው ጨፍጭፈው ያለ እግዚአብሔር ትእዛዝ ነበር የወጡት። የእግዚአብሔርን ትእዛዝ ሊጠብቁ ይገባ ነበር። ያለ እግዚአብሔር ትእዛዝ አይጓዙም ነበረ። ይሄ ደጉ ዘመን ነው፣ በሙሴ ዘመን። እስራኤል አምላኩን እየሰማ የአምላክን ድምፅ በሙሴ በኩል እየተነገረው ለያዕቆብ ቤት እንዲበል ለእስራኤል ቤት እንዲብለ እዘዝልኝ እያለ ማለት። አንዳንድ ጊዜ ደመናው ጥቂት ቀን በማደሪያው ላይ ይሆን ነበር። በዚያን ጊዜ እንደ እግዚአብሔር ትእዛዝ በሰፈራቸው ይቀመጡ ነበር፣ እንደ እግዚአብሔር ትእዛዝም የሚጓዙ ነበር። አንዳንድ ጊዜ ደመናው ከማታ ጀምሮ እስከ ጠዋት ድረስ ይቀመጥ ነበር። በጠዋትም ደመናው በተነሳ ጊዜ ይጓዙ ነበር። በቀንም በሌሊትም ቢሆን ደመናው በተነሳ ጊዜ ይጓዙ ነበር። ደመናው ሁለት ቀን ወይንም አንድ ወር ወይንም አንድ ዓመት ቆይቶ በማደሪያው ላይ ቢቀመጥ ንቅንቅ የለም። የእስራኤል ልጆች በሰፈራቸው ይቀመጡ ነበር፣ አይጓዙምም ነበረ። ነገር ግን በተነሳ ጊዜ ግን ይጓዙ ነበር። በስራ በእግዚአብሔር ትእዛዝ ይሰፍሩ ነበር፣ በእግዚአብሔር ትእዛዝ ይጓዙ ነበር። እግዚአብሔር በሙሴ እጅ እንዳዘዘው የእግዚአብሔርን ትእዛዝ ይጠብቁ ነበር። ያልጠበቁ ሲሞቱ ነበር። አየህ፣ አሁን አንተን ለማስተማር ኢየሱስ ክርስቶስ አንተን መግደል አለበት እንዴ? አየህ፣ ይሄ ደመና፣ ይሄ ክብር፣ ይሄ እግዚአብሔር ክብር፣ ይሄ እግዚአብሔር ግሎሪ እዛ ስለሚታይ ዳዊት ምን አለ? ወደ እግዚአብሔር ቤት ወደ መቅደሱ ወደ ጽዮን እንሂድ ባሉኝ ሰዓትማ ደስታዬ ወደር የለውም ይላል። ስርዓት ብቻ እኮ አልነበረ የሚታይ የነበረ ወንድሞቼ፣ እናቶቼ፣ እዚህ ቦታ ስርዓት ብቻ ሰዋዊ ስርዓት ብቻ አልነበረ የሚታይ የነበረው፣ የአምላክ የመለኮት እሳት ነበር እዚህ እየወረደ የመስዋዕቱን እንስሶች ስጋቸውን የሚቃጠልበት የሚበላው እሳት ማለት ነው።
የእግዚአብሔር የመለኮት እሳት አልኩ የመለኮት እሳት ስንት አመታት ስንት ዘመናት እዚህ እንደነደደ መጽሐፍ ቅዱስን ግባና ይሄን ነው አየ በመድር ዙሪያ ከመድር ባሉት ቦታዎች የተቀደሰ ስፍራ ተብሎ የተባለ ይሄ ነው ማንም በዚህ ቤት ቢጸልይ ጸሎቱን በዛው ነው የሚሰማለው ብሎ ለሰለሞን በገባኦን ኮረብታ ላይ ቃል ኪዳን ሲገባለት በዚህ ቦታ እንኳን እስራኤልን አይደለም አሕዛብ ሁሉ ወደዚህ ቤት ሆነው ቢጸልዩ አሁን መስኪር ነው ያለው መስኪቱን ጌታ አሳልፎ የሰጠበት በየሹዋ በጌታ ትንቢት መሰረት ነው ማርቆስ 12 ላይ ለምን መስኪር ተሰራ ብላችሁ የምትሉት እስራኤል በጦርነት የሚያሸንፏት ሆነው አረቦቹ አሸንፏት አይደለም ብራዘር ጌታዬ የተናገረውን ትንቢት ልንገርህ ያለበለዚያ አንተም ትቆርጣለህ ብሎ እንዳለ በምሳሌ ይነግራቸው ጀመር አንድ ሰው የወይን አትክልትን ተከለ ቅጥርን ቀጠረለት መጥመቂያን ደግሞ መጥመቂያንም ማሰለት ግንብንም ሰራና ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ አላቸው የወይኑ አትክልት ጌታ በጊዜው ከወይኑ አትክልት ፍሬ ከገበሬዎቹ እንዲቀበል አንድ ባሪያ ወደ ገበሬዎቹ ላከ ለምሳሌ ነገራቸው በደም ተገብቷቸዋል ምሳሌና ቅኔ በደም ነው የሚገባቸው ወደ ገበሬዎቹ ላከ ይዘው ደበደቡት የወይኑ አትክልት ጌታ የላከውን ገበሬ ማለት ነው ማነው ባሪያ አንድ ባሪያውን ወደ ገበሬዎቹ ላከ የጌታን ባሪያ ደበደቡት ባዶኑም ሰደዱት በቃ እስራኤል እንደዚህ ነበር የምታደርገው የእግዚአብሔርን ባሪያዎች ነበሩ የምደበደበው ነቢያትን ትገድል ነበር ባዶውን ሰደዱት ዳግመኛ ሌላውን ባሪያ ወደ እነርሱ ላከ እነርሱም ወግረው ራሱን አቁስለው አዋረዱት ሰደዱትም ጌታ የተናገረው ሌላውንም ላከ እርሱንም ገደሉት መግደል ማሳደድ መግደል ካሌሎች ከብዙዎች እያንዳንዱን ደበደቡ አንዳንዱንም ገደሉ የሚወደው አንድ ልጅ ገና ነበረው ልጄንስ ያፍሩታል ብሎ እርሱን ከሁሉ በኋላ ወደ እነርሱ ላከ እነዚህን ሁሉ ከላከ በኋላ አንዱን ሲገድሉ አንዱን ሲያሳድዱ አንዱን ሲሉ መጨረሻ አንድ ልጅ ነበረውና እሱን ላከ አላቸው እነዛ ገበሬዎች ግን እርስ በርሳቸው ወራሹ ይሄ ነው ኑ እንግደለው እርሱም ለኛ ይሆናል ተባባሉ ይዘውትም ገደሉት የወይኑ አትክልት ገበሬ ልጁን ልጄን ያፍሩታል ብሎ ቢል አላፈሩትም እና ገደሉት ከወይኑ አትክልት ወደ ውጪ ጣሉት የወይኑ አትክልት የተባለው ኢየሩሳሌም አለ እስራኤል ኢየሩሳሌም ከተማ ከከተማ ውጪ ነው ተቀበለ አውጣው ጣሉ እንግዲህ የወይኑ አትክልት ጌታ ምን ያደርጋል ምን ነው የሚያደርገው ባሪያዎች ነበሩት ላከ አንዱን ደበደቡት አንዱን አሰሩት አንዱን ገደሉት አንዱን እንደዚህ ባዶ እጁን አርገው መጨረሻ አንድ ልጅ ቢለው ልጁንም ገደሉበት ከዛስ እንግዲህ የወይኑ አትክልት ጌታ ምን ያደርጋል አላቸው በቤተ መቅደስ ውስጥ ነው የተናገረው ምን ያደርጋል አላቸው ይመጣል ገበሬዎቹንም ያጠፋል እስራኤልም ማለት ነው ሎክ የወይኑንም አትክልት ኢየሩሳሌምን ለሌሎች ይሰጣል ለዚህ ነው አየ ዛሬ መስጊድ እዚህ ቆሞ የምታየው የወይኑ አትክልት ቦታ በትንቢተ ኢሳይያስ መጽሐፍ ምዕራፍ 5 ላይ ተነገረው በመዝሙር 80 ቁጥር 8 ላይ ተነገረው የወይኑን አትክልት ለሌሎች ይሰጣል ለዚህ ነው ሌሎች ስለሰጣቸው ነው መጥተው ይሰሩበት ካላቸው በኋላ እንዲያላቸው ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ ይህም ከጌታ ዘንድ ሆነ ለአይናችንም ድንቅ ነው የሚለው ይህን መጽሐፍ አላነበባችሁም ምን አላቸው
مزاح ما نبى نبى ربى شو تكو جانا جن على نبى شو تم مسألة وسنة راسون ده تناجر أستوارونا ليزوت فلقو نجر جن زمون سلف روت تاو تيرويلا مسألة بره مقبض شو مزاح بني كجر ليات أمدوت كفرسيان كيروس وجن يونوتون ودر نسول ودر سولاك لاك متاو ممهر ممهر هاي يساون بيت سات ملكات بأونت يجزاير منكر تاستمر على هنا شفت على بدن الجرونة تاني عن الجرادة لا ما تمر هم بلو لا تنقل ما تصوتش من ناقرتنو بل باتش من وارد مية متى هذه ما نوف قاعدة تبالي نعم أنا مسات عند تدالا نوقد لك إسار قبر مستا تفكروا عن ويسال تفكر أنست ويس أنست تياكم أتستو بلو بلاشوك كإسار قال يا قاچوت ستو بلو بلاشوك ما أنت يداوي سو هنا سالك يروما يعني كإسار بوليتيكا نمسرا بلو بنجر ليات أمدوت مار أرسم جن جبزنة تاچون أو كويلا ليه بزي من فستاي زونب لمن تفتح تمني الله شوالا لفتنا أي كرر يجيكي سوا عمل أكون سيفتن أيوزن داندي دينار أم تولين الله شو نرسم ما متولا يجي ملك نات صفاتي ما نات الله شو نرسم يكيسار نات هب يسمى لسه يكيسارن لكيسار لكيسار من دمسة تاو يا نيسو منجس سلنا برا من دمسة تاو جبر مالت جبر لكيسار يجزاير نم لجزاير أسرك ويجزاير من دمسة تاو أسرات النبكرات هاديس كيران لأسرات كرتوان يسوس كرسوس مقوان على استمارو ميو ميو أنت نفوق تولد بر متعمل كتولد تشرتشوس كتشبل أسرات ماستد جيت على استمار برا متليه يكيسارن لكيسار لكيسار من دو نجوس يروم نجوس ناو يعني إسرائيل بكن يجزاتي ذات سلنا بر برومي ملك مسأم مرا فاسراسوس كتر سبات لاي جبر لمي جباو جبر ناصر وبلون داله لكيسار جبر لكزابيرس أسرات النا مبان من عارو من برو عليه لال أسرك ولا تشو أنت بس استام بيت سبوس تادجا سانتيم ستاي متعلق سوية شرط متى كسر راو أسرة ما كسر راو كم تواصل تبل سبب لسونك أنا سات تامن كرتك شرط أتمتى قال لا من تمن تجرا لكن لا تشون سوى تاتس تشون قاتو شرط يعند ما أم تات على باتو بلا تشو مالن قال لا تشون دم شرط ناس لسات أشوم يقبل الناس جنس راي يسر راتو إجابير قول بات ستو يك إسار لك إسار يك زابير نم لك زابير أسر كبو على تشو لك إسار تونا يك زابير نجن تاوت مكني أتو مارس كده لينو نيني ألف اللي قنبلو على لك تبارك زندن دوم مستو انجي يسوس يأميركان دولار رايف اللي جي انجليزن باوند رايف اللي የእስራኤል ሸቀላ አይፈልግ የኢትዮጵያ ብር አይፈልግ እግዚአብሔር ራሱ እኛን ይባርከን ዘንድ ነው አምጡ ብሎ የሚለው ካላችሁ ለእግዚአብሔር ቤት ከምትሰሩት ስራ ካላችሁ ገንዘብ አስራት ስጡ ወንድሞች እናቶች ካላችሁ የሂሳብ ስሌታችሁ እንደምራችሁ ቀንሳችሁ ማለት ነው ስጡ ከሌላችሁ ግን ምንም አትጨናነቁ ልብን የሚያቀ እግዚአብሔር ነው ከሌላችሁ የምትሰጡት ከሌለ በቃ እግዚአብሔር ያውቃል አትስጡ يلما نا اين بوتا يماركوس 12ን እየተናገርኩ ማለት ነው اين بوتا ለሌሎች የሰጠው በማርቆስ ወንጌል መጽሐፍ ምዕራፍ 12 መሰረት ጌታ ኢየሱስ በተናገረው ቃል መሰረት ነው የወይኑን ማትከል ተለሌሎች ይሰጣል ገበሬዎቹን ያጠፋል የወይኑን ማትከል ተለሌሎች ይሰጣል ብሎ ትንቢት በተናገረ በ40ኛው አመት ሮማውያን በሰባ አመተ ምህረት ላይ የእስራኤልን ህዝብ አጠፉ አይደል እንዴ በዚህ ቦታ ላይ የመጽሐፍ ቅዱስ ተማሪዎች እንደሚናገሩት ብዙዎች አይሁዳውያን ሸሽተው ወደዚህ ቤተ መቅደስ ውስጥ ቤተ መቅደሱ ያኔ የዘሩባቤል ቤተ መቅደስ ነበር የነበረው ገብተው ወደ ቤተ መቅደስ ውስጥ በተደበቁበት በቁጥር ቴዎሎጂያን ራሱ የመጽሐፍ ቅዱስ ተማሪ ታሪክ ምሁራን ይናገራሉ በቁጥር ከአንድ ሚሊዮን የሚበልጥ አይሁዳውያን እዚህ ቦታ ላይ ተጨፍጨፈው በሮማውያን ያለቁት በጣም
أمادغينيا الكيتنيو لوكاس ونجر مس أمرا فاسرة تلا جيت عند تناكرو يروساليم لا سلام شيمونونيك ورانش سمت أي نجر كاينش تصوره بشال تلا توشي زوريشن كتر كتر وال لجوتشون ورد هاتشي تلا دين كاي بدين كاي سايفر سبانش لاي كرم يم غوبنياشن زمن على وكش منا بلو بالا بتنسر هنا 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 بلي كده على بعد كده على نبغى يسألوا صفر على يا يسألوا صفر إذا كريستيانو ما ينجح مسوا سو بطل سمي يامي تلاقي اليوم يطلع الزال الزال قبل ناملك نا زيابير تلقينا عند موشنا توشي يمارك أصلا يتناكرون ما نمال استوى لهم نبر مان مهي نگر لن سو گبتو اچوال نياغن کالف بوالان کوان بزو مال گبانم يوينو ناتکل تلاليلو چی ست آل يوينو نم آتکل تلاليلو چی ست آل يوينو آتکل تمان نبرا سایا سایا سامست يدس باتكلت سلاوين كنين كنيا لو بلو بالبت بوتا لي سرايت جيتا اكزابير يوين بوتا ارسو اسرائيل بيت نو يلال يول يوين بوتا ماركوس لاي بمثالين مينناغرو ازي كن بقني نو مينناغرو لو وداجي يو سلاوين بوتاو لو وداجي كنين كنيا لو بلو بنبيو بكل بقني نو اسرائيلين يينغرات يالو جيتاچن بمثالي نبيو بقني كنيوم مساريوم غلطانو يوينو ناتكل تليلو يسطال يوينو ناتكل تماننو يه يسرائيت جيتا يكزيابير يوين بوتا يوين ناتكل تبوتا ارسو اسرائيل بيتنو يدستو ناتكل تيهودا سووش ناكشو سلزي نعوني فلكوت يوينو ناتكل تبوتا يسرائيل بيتنو سلزي يوينو ناتكل تليلو يسطال سيل اسرائيل بيت لليلو يسط امدراتشونم እነሱ ሞዳዛብ ተማረኩ ምድራቸውንም ሌሎች ወረሱት ስለዚህ ነው መቶ ከመድረ በዳው ላይ መሐመድ ከዚያ አርጎ ነበር ብሎ አለ በዘመኑ አይቶታ ያቀ መሐመድ ያን ቦታ ምን ጥልቅ አድርጎት ሄዱና ነገሯቸው ከፈለጋችሁ ምን ጥልቅ አርጎት ያን ቦታ ያ ቦታ የአይሁዳውያን የጽዮናውያን መሐመድ ከዚህ ወደ ገነት አርጎ ነበር ብለው ቦታውን ያዙት እግዚአብሔር አሳልፎ ሰለሰጠነው ብራዘር ይሄ ቦታ ጌታችን ኢየሱስ ክርስቶስ ተመልሶ ሲመጣ በግርማው ሲመጣ በእልፍ አላፋት መላእክት ታጅቦ ሲመጣ እግሮቹ በዘካርያስ ትምህርት መጽሐፍ ላይ እንደሚናገረው በደብረ ዘይት በኢየሩሳሌም ትዩ ባለው በደብረ ዘይት ተራራ ማለት ይሄ ሰዎች የተቀመጡበትና እዚያ አካባቢ ላይ ነው ማለት እዚህ ነው የሚረቀው ኢየሱስ ይመጣል አይደል ይመጣል አይደል መጽሐፋችን እንደዛ አይደል ብሎ የሚላ ሲመጣው ለዚህ ቦታ ላይ ነው የሚረቀው ይሄ ቦታ ላይ ለዚህ ነው አይሁዳውያኑ ቶሎ እንነሳለን መሲሁ በሚመጣ ሰዓት ላይ ቶሎ ለመነሳት እንዲቀለን እንዲቀርበን ብለው አሁን በሙሉ አይሁዳውያን እዚህ እየተቀበሩ ነው የዘካርያስ ትንቢት መጽሐፍ አንብበው ማለት ነው ታያ መሲሁ ሲመጣ ቀድሞ ለመነሳት
ደግሞ አለው ሰልሰው አለው ንጉሴ ሲመጣ እዚህ ተራራ ላይ ነው የሚመጣ ያንንም በመጀመሪያው ሲመጣ ከቤተፋጌ አህያይቱና የአህያይቱ ርንጫ ተፈታለት የደብረ ዘይቱን ቁልቁለት አልፎ በመረት በር በተባለው ቅድም ባሳያችሁ በተዘጋው በር በመስራቅ በኩል ይሄ ማለት ፀሐይ መውጫ ነው ያኛው ዌስት ነው ምዕራፍ ነው ወደ ሜዲትራኒያን ባር ሳይድ ያለው ማለት ይመጣል ስልህ ጌታ ኢየሱስ ይመጣል የሰይጣን አናቱ የተመታ ይሁን የጋነም ልጆች ደንግጡ ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል ሲመጣ እዚህ ከተማ ነው የሚመጣው ሲመጣ በዚህ ቦታ ላይ ቤተ መቅደሱ ይሰራል ይመጣል አልኩ ይመጣል ኢየሱስ ይመጣል ጌታዬ ሲያርግም ከዚሁ ተራራ ላይ ነው ያወጣው ሉቃስ ወንጌል መጽሐፍ ምዕራፍ 24 ላይ ተመልሶም ሲመጣ በዚሁ ተራራ ላይ ነው የሚመጣው ማርቆስ ማን ነው ዘካርያስ ትንቢት መጽሐፍ ምዕራፍ 14 ላይ አምላኬ ይመጣል አለ አየ ዘካርያስ ትንቢቱን ሲናገር ምን ያለ እንደተናገረ የሽዋን በርቀት በትንቢት አይቶት ትንቢቱን ሲናገር አምላኬ አለ እነሆ የእግዚአብሔር ቀን ይመጣል በዝበዛሽም በውስጥሽ ካፈላሉ አሕዛብን በኢየሩሳሌም ላይ ለሰልፍ ሰበሰባለሁ ከተማይቱ ተያዛለች ቤቶች ይነወር ይበዘበዛሉ ሴቶች ይነወራሉ የከተማው ኩሌታ ለምርኮ ይወጣል የቀረው ከተማ አይጠፋም እግዚአብሔር ይወጣል በዚያን ቀን እንደተዋጋ ከነዚህ አሕዛብ ጋር ይዋጋል በዚያን ቀን እግሮቹ የውዴ በኢየሩሳሌም ትዩ በመስራቅ በኩል ባለው በደብረ ዘይት ተራራ ላይ ይቆማል ሃሌሉያ ይቆማል እግሮቹ ምን እንደሚልል ከቤተ መቅደሱ ከኢየሩሳሌም በመስራቅ በኩል ባለው ትይዩ በደብረ ዘይት ተራራ ማለት ይሄ ተራራ ማለት እሚለውንያ ዘካርያስ እንዲህ ነው እንጂ ነብይ በዚያን ቀን እግሮቹ በኢየሩሳሌም ትይዩ በመስራቅ በኩል ባለው በደብረ ዘይት ተራራ ይቆማሉ ደብረ ዘይትም በመካከል ወደ መስራቅ ነው ወደ ምዕራብ ይሰነጠቃል ሊትራሊ ነው የሚሆነው እጅግም ታላቅ ሸለቆ ይሆናል በዚህ ሸለቆ ውስጥ ነው እግዚአብሔር ሴቲቱ በወንዝ እንድትወሰድ ዘንዶ ወንዝ የሚያል ውሃ ከውሃ በስተኋላ ሲያፈሳባት ምድሪቱም ሴቲቱ ረዳቻት ይላል ከዛስ በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ለሴቲቱ ማነው በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ እንድትሸሽ ለሴቲቱ ሁለት የንስር ክንፎ የተሰጣት ብሎ የሚለው የራእይ መጽሐፍ ምዕራፍ 12 ላይ ያለው ሴቲቱ እስራኤል ናት ሁለት የንስር ክንፍ ማለት የእግዚአብሔር መለኮታዊ ጥበቃ ማለት ነው በየት በመዝሙር 91 በዘጸአት መጽሐፍ ምዕራፍ 19 ጥበቃ መለኮታዊ ጥበቃ ይደረግላታል እናስ በዚህ ሸለቆ ውስጥ ይሸሻሉ የአርማጌዶን ጦርነት ማለት ነው እና እግዚአብሔር ራሱ እስራኤልን ይጋርዳታል መለኮታዊ ጥበቃ ይደረግላታል ለሴቲቱ ሁለት የንስር ክንፎች ተሰጣት ብሎ ሚል አንድም የመቤታችን ንጽሐ ድንግልናዋ ነው አንድም ደግሞ ሰሎሜ ነው ብሎ ሚል የፕሮፌሰር ነው ምንም ነገር ብሎ ሚሉት ዘበን የሚባል በጣዋት በማታ እየተነሳ የሚቃዥብን አንዴ ዮሴፍና ሰሎሜ ናቸው ይለና አንዴ ደግሞ ንጽሐ ድንግልናዋና ንጽሐ ሕሊናዋ ነው ይለና መምሬ ድፋባቸው ተው እንጂ እንደዚህ አይባልም እሺ ቅዱሳት መጻሕፍትን አተረጓም አሁን እሱ መቼም ቴዎሎጂ ተምሮ ሄርሜኔቲክስ ተምሮ ያለው ነው ብሎ የሚለው አያት ተራራው ለሁለት ይሰነጠቀ ግማሽ ወደ ምስራቅ ግማሽ ወደ ከዛስ የተራራው ሸለቆም እስከ አጸል ይደርሳል በተራራው ሸለቆ ተሻሻላችሁ
ما إسرائيل كمان كأوريو تورنت كزندو تورنت كارماجيديون تورنت كمان مش هشوت النزول تسبسب وزيمة على الله هذا بنور تسبسب وري يوسف تشرل مانو وري يوسف لسال تسبسب على بولون دعلمان ليفا جاء شو على تنام لكن ليروساليم دمو يفرد جيزيو أصله هنا يقدر مدة رجع درجة لزين النزي قماشو تيرالو قماشو تبقى ثمانية تستيقرارن يتراراو شلوكو سكاتس علي درسال بتراروت شلوكو تشش الله تعالى هينو بجزابير تزجاي تولا تنبرو سفر على سيتي تو يرايمس أم رافع سرولت أرتروس يعني يسمى شنو نتلا نازك زكا مردون سمتا وطا يمسرات تسايا وشات بسلمتو عشو مردون جمرا من نارداتو لأسرائيل نيت تبارو بتراروش شلوكو متيداو بجزابير تزجاي جلا سفر هينو راسو ياملاكي اغرسيكوم يجيتاچري يسوع كريستوس اغرسيكوم تراراو لهولت يسرنتقال شلقو يفطرال بذا شلقو استششالاچو بنغوسو بوزيان زمن كهونو كمدر مناوط بفيت اندششاچو تششالاچو املاكي اغزابيرم كقدوسانو غارا يمطال ليلال ايخ ما مسل هي املاكي اغزابيرم بلو يارو يشوا ادون يمطال يسوع كريستوس الف الافات قدوسان ملائكه غارا قدوسان غارا يمطال لازم أيضاً ويتنا تيكا. شو هي النلمة دوزي تكبرها شو تقول تيك؟ مسيو سيمتا. شيء. مسيو سيمتا. كارمو لبنا سات مالتهم. أزي بلانيت لاي. دس يلينيال دس يلينيال جيتاي سلامي متى دس يلينيال يسوس تملسو سلامي متى دس يلينيال ايوش ناف قال اسو بمي متى ساعات لاي ازي بوتا لاي هوني باي ناف قال عذاب كله عربي يلم تشاينا يلم امريكا يلم اوروبا يلم أفريكا يلم whatever يلم any أملاكش إخزابير عندهم ياوكوزند هادجش إسرائيل أملاك إخزابير عندهم ياوكوزند هذا بيا وقالوا بلين يمتان يسوع يمتان يسوع يمتان زينو يمتان شيء يسوع يمتان غروتشو ميركوس زي ترى رالين ما نعلم زكارياس አይሁድ እና ጴንጤ እንግዲህ ሲባረክ ሃሌሉያ ነው የሚለው የ የተባረኩት ሃሌሉያ ያላሉ ይላሉ እሺ ኢየሱስ ይመጣል ብላችሁ ጻፉ ወንድሞቼ እናቶች ይመጣል ይመጣል ጌታችን ይመጣል ሊያሳርፈን ሊመጣል የዚችን ፕላኔት እጣ ፈንታ ምዕራፏ ላይ ይዘጋ ያኔስ ይመጣና በሺህ ዓመት መንግስቱ በዚህ በኢየሩሳሌም ይነክሳል ከዛ ምን እንደሚፈጠር ልንገራ ኢሻያው የተናገረው ናመስክርልን የኛ ነብይ የኛ ነብይ ከዛማ እንዲሆናል በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል በኮረብቶቹ ላይ ከፍ ከፍ ይላል አሕዛብ ሁሉ ወደ እርሱ ይሰበሰባሉ ምን ሊያርጉ ህግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወዴት ወደ ጽዮን ቀደም ቤተ መቅደሱ ያሳየው ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ እርሱ መንገዱን ያስተምራናል በጎዳናው ምን ሄዳለን ይላሉ ይላል እኛ ግን ያኔ ገና ከመምጣቱ በፊት መንገዱን አስተምሮናል መንገዱን አስተምሮናል ያዕቆብ አምላክ መንገዱ ማን ነው ብሏል እኔው ራሴ ነኝ ብሏል የሽዋ ጌታዬ ኢየሱስ ይመጣል ብላችሁ ጻፉ ወንድሞቼ እናቶች ኢየሱስ ይመጣል ብላችሁ ጻፉ ኢየሱስ ጌታችን ይመጣል እና አሕዛብ ሁሉ ይሰበሰባሉ ወረዚ ለሰራዊት ጌታ ለእግዚአብሔር ሊሰግዱ ለኢየሱስ ጌታ ሊሰግዱለት ይመጣሉ ለማይመጣ አሕዛብ ዝናብ አይዘንብለትም በዚያ ዘመን
سماي مدر يسمع بشو عمت منغستو جيتاچن يسوس جيتاي يسوس يمتال بدبرزي ترارا لغروشي قومال يمتال بيروساليم اندگنا ينكسا يمتال سيمتال يوغوت اسرائيلوان يهجلا يلو قسل من دنبلا يتعي قوتال اسوم برغمانوش بيتي توقاوتنو عيلا چوم اسرائيلن ارغم بلو عي تراو اسرائيلن ارغم بلا چوم مترو نساقو አንተ እንኳን አልተረገምከም እንኳን እስራኤል ተረገም ይበጅ ያለው በቁስል ምንድነው ብለ ሲሉት በጌታ የቤት የቆሰልኩት ቁስል ነው ይላቸዋል ማ ሶሪ በወዳጆች የቤት የቆሰልኩት ቁስል ነው ይላቸዋል ታሪክ ይዘጋል አልኩ እዚህ ጋር የዚህ ፕላኔት ተጣፈንታ እቺ ቦታ ታይልኛለ እይልኝ ዛሬ ስለቦታ ልሰብከኝ ብለሃልክ በደምደም ሰብከ ነቢያት ስለቦታው የተናገሩ ትምህርት ከተናገሩ እኔ መነግራለሁ ስለ ደብረ ዘይት ተራራ በመስራቅ በኩል ባለው በጻይ መውጫ በኢየሩሳሌም በቤተ መቅደሱ ትይዩ በመስራቅ በኩል ባለው በደብረ ዘይት ተራራ ላይ አምላክ እግዚአብሔር ይመጣል እግሮቹ በዛ ይቆማሉ ተራራው ለሁለት ይሰነጠቃል ወደ መስራቅና ወደ ምዕራብ ማለት ይሄን እንዴት ነው የሚሆነው እንዴ ነው ሰፓሬት የሚሆነው እንዴ ነው የሚከፈለው በዛ ሸለቆ ውስጥ ተሻሻላችሁ አለ ግብ ግቡ የዚች ጣ የዚች ፕላኔት ጣፈንታ ዘንዶ በሴቲቱ በማ በእስራኤል ላይ ተቆጥቶ ያለምን መንግስታት ሁሉ ሰብስቦ ይመጣል እዚህ ለወሬ ነገር አይመለሱ በድናቸው ይገማል በዙ ምድር ላይ አምላኬ እግዚአብሔር ራሱ ጌታ ኢየሱስ ይፈጃቸዋል አለ ኢየሱስ ይመጣል በለጻ ኢየሱስ ይመጣል በለጻ የምታምኑ ኢየሱስ ይመጣል ብላችሁ ጻፉ አሁን ስታየው ቃል ነገር ይመስላል አይደል ይሄ ቦታ ታሪክ የተቀጠረለት ነው ትምህርት የተነገረለት ነው ይመጣል ይመጣል ኢየሱስ ይመጣ አዲስ አበባ ይመጣ ይመስላል አንዳንዱ ኒውዮርክ ምሄድ ይመስላል አይደል ፓሪስ ምሄድ ይመስላል አይደል ምን ቦታውና በስጋ ይሁዳዊ ሰው እንደመሆኑ መጣን የሚመጣው አገሩ ነው የራሱ ወገን የራሱ ህዝብ መካከለ እመቤታችን ኢትዮጵያን ያስራት ሀገር ሰጥቷት ብለ ያባቶቹ ሀገር ምን የመሰለ ምድር ዓለም ሁሉ የሚመኘው ዓለም ሁሉ የሚመኘው ምድር ዚያላት ማርያም ይው ያባቶቹ አርስት አላል እንዴ ኢትዮጵያን አስራት ሰጥቶ ብለ ተላለ እንዴ ቤር ቤር ሰቦች እዚያው የኔ ቦታ ነው ወጣልኝ ይያለ እየተገዳደለ ይያለ ደሞ ታፋጀን እንዴ እሷ ያባቶቹ ሀገር አለ እስራኤላዊት ሴትናት የይሁዳ ሴትናት ነገደ ይሁዳ ነው የዳዊት ዘርናት ቤተልሔም የሚባል ኤፍራታ ምርጥ መንደር አላል ይስማማል መቤታችንን ኢትዮጵያን ለመቤታችን 10 ሰጥቷል ይያላችሁ እዚ እንትን ጥሩም ባትምፉብል ሚሊዮኖች ወደ መቃብር ይገቡበታል ይችላል ለማዳን ይበረታው በስሙ ለታመኑት ቀሚስ ስለምን ቃላ ለ ስስ ቦይን መጥመቂያ እንደሚረግጥ ሰው ስለምን መሰላ ነው መጥመቂያውን ብቻ ይረግጣል ፍርድ ይታያል ከሐዛብ አንድስ እንኳን ከኔ ጋር አልነበረም በቁጣዬ ረገጥኳቸው በማአቴ ቀጠቀጥኳቸው ደማቸው በልብሴ ላይ ተረጭቷል ልብሴንም አሳድፌያለሁ የምበቀልበት ቀን በልቤ ነውና የሚበጅበትም ሰዓት ደርሷልና ተመለከቱ የሚረዳም አልተገኘም ብቻዋን ትቀራለች እስራኤል ከአውሬው ጋራ ብቻዋን ትቀራለች ዓለም ሁሉ ይዞርባታል
تملكتو يميرد مال تجني ميميا جزم مال نبرم تدنكو يجزا جندي مداي تنا متالين يسوس ناس جباو كذاس بقوت أي أحزابن رجعت وبماتي كت كت قاچو دماچون ولا مدراف السسو إخزابير إن دست أن هلو يخزابير إن شرنتنا إخزابير مسجانا إن ده شرنتو بزات إن ده شرنتنا إن ده مرتو بزات لا إسرائيل بيتسات أون تلقو بقونة تاساس بالليل على لك أما لسنا إسرائيل ميبان مرافع التزق جمالهم تاريخ التزق جمالهم أنت إسرائيل تطلوا اللي ترى سؤال زابير نقطة شوال كورت شوال بلا مثل ما نعلو ما نعلو أنت ما نعلو إن أنت كوي براه ويران الزهيرة نقبان ما نعلو إسرائيل ودكتات على بلاله تلازيس تلازيس على لإسرائيل بيتس بقولنا تعصى السبل تلازيس لبس أزي من دميلي من لبس دماغه بلبس يلاي ترى طالب ولا ميلو قالت زلات دماغه بلبس يلاي ترى طالب يراي مصاف من ده ولا ميلو ينعكسات نقص يجي توش جيتا يميل بج أنولا يتصاف لبسهم بدم ترى طالب يفجأ شال القوام لاتي يا مسرات مشاسه مردوم تمر من الناقرو مردوم ماشي وهل تطاندي هذه الدنيا وانا موچه ناتوچه هش يمت الله يتا يمت الله ازيگا لبسات شو مدنو متمك اون بچه رگي چالو متمك امالت هي قطان رگي چالو كازابس اندسوان کاري گال نبرم با قطعي رگت قواتشو با معاتي قطع قط قواتشو دماشو با رسيرا يتراجتوان يمبك قلبت قلب بلبين اوننا يم بيج بتمس آمت درسوا لنا إسرائيل عندنا أخزابير بيجات على سلك راسو نقصنا ما تومي بيجات يا يو تالتاري هجسلي هجسلي على سكوت هجسلي على قصلي من دنو بلو يتأي قطان ما نانت ما نانت من دنو جلي على قصلي ما نانت بلو يتأي كذا تتساءلوا كتشوا ولا يالك سالو ياندانلو. بإسرائيل تاريخ عن تلك لقسوة الدرجة بثمانال. أشي. أوكي. هذا أنا قصيني إثنو من ناقرو يوحنس. يوحنس أسرار تاني. راي يوحنس ما تهم رافع أسرار إلهي. من فسكرو سميه بارك سميه بارك سميه بارك. كأو ترى أسرام مستأسر سدس راي سين ناقر. ها؟ ويا ولقوي. من عند ميليل يوحنس يناجر سمعتك أبتو أيو إنه أم بالي فرس يتك أمت أبت يتامن النا أونتين ياي بالا بس أنتي فردال يوقع من عذاب إسرائيل اليوت أتي متوتين يوت أشار بمقص يوقع يتامنو نا أونتين ياي بالا بامبالاي فرسن يتكمطو سماعات تكفتو ايوت كده بصدق نو ميفردو مسيحو مالن بايسايس مسام مراف 11 لاي عينوچو اندمتاي ايفردم جورو اندميتسما ايبين بصدق يفردا عينوچو اند سات نبل مالناچو يودي يا يسوس براسو ماي بزو زودوچ حالوت كارسو ماي قر اندسو انكون ما ياوقو يتصافه سمالو بدم يترچ لبس تگونا صفوال سموم يا اغزابير قال تبولال ايه دم يت بمان يترچ بسما يالو چفروچ نچنا طرو قچنم يتلبا اگر لبس لبسو بامبا لاي فرسو يتقمطا يكتلوت نبر نزي نبر قدسانو عذابن يمتا زند يولي يولك يولك جيتاي يولك يا يودا امبسا يولك يا داويت سرنا زري هونو يولك يا اغزابير لچ عذابن يمتا بت زند سلطام سيف كافو يوطا نبر بافو قال نمي قلت سلطام سيف كافو ميوطا كافو ميوطا مدى سلطام سيف باولت توقن يتسالو سلطام سيف من دن نو ابراهيم المصعب مرافرات كترة سرا ولت لاي ارسوم ببرت بطري غزا چوال انرسوم كلون ودن مي غزا يكزيابير يبرتو قطعون يوين متمكا تزيلا چوالي سا يسرق دمين تناغرو سلسا سوستان يولي
بمن فسك دوس من الداتون من الغراشون في تي ماستو شايلة يكزابير يقود يبرتو قطعون يوين متمكان يركتال لذا إسحاق سأل يك إدوم ياسلب سوميك الله كباصورا ميمي متى اللباب سومي أمارة بقول بتوت صنات ميرامد ما ناو بزد يمن ناقر لما دان يمن برتاني نجلاد إسحاق سيتاي كاميس سلامن كلا لبسس بوين متى مك عند ميرقط سو سلامن مسرهلا سيرقط أشونا بوين متى مك أست وين عند ميرقط أهذابن سبسبه وده يوسف شلكو أورجى بزد فردان لمن أهذاب إني إسرائيل أملاك تدقش أملاكش ندون يوقد حزبي لزلالم عيافرم بودان ناكت قاتش يالك جيب يالك مصدبو تولد مالت يانتا زر انقواني يانتا بير فان دال تصدب انقواني يسوس يوتابت انزر نساقب ترايل نمتراغمون امتصادب نامن الال متمك اوني راكتال سيمتا بدم يترج قلب سيلب بسو بامبالاي فرس يتكمتا يمتا يسوس مالتو በሁለት ወገን የተሳለ ሰለታም ሳይፍ ቃል ማለት ነው ካፉ በሚወጣ ቃል ያደቃቸው ሲመጣ በልብሱና በጭኑ የተጻፈበት የነገስታት ንጉስ የጌቶች ጌታ የሚል ስም አለው ይላል ካዚያስ ሲፈጃቸው ነገስታቱን ሁሉ በሙሉ ኢትዮጵያ ሁሉ ጭምረች የምትገባው እና ያልቀላታል አልኩ ያከትምልሃል ያከትምልሃል እሳይ ነው በየምለው ነው ካምላኬ ጋር ነው መቆመው እሳይ አቱን ሁሉ የቀሰረ ወደ ኢየሩሳሌም ኢየሩሳሌም እስራኤል ተጥፋ ብሎ የፈረደ ሁሉ አምላክ እንዳለው የዚህ ፕላኔት ህዝብ ያውቅ ዘንድ እግዚአብሔር አድርጋለው ብሎ ከዛስ አንድ መልአክ በፀሐይ ውስጥ ቆሞ አየሁት በሰማይ መካከል ለሚበሩ ወፎች ሁሉ መጣቹ የነገስታትና ስጋና የሻለቆችን ስጋ የብርቶችን ስጋ የፈረሶቻቸውን ከነሱ የተቀመጡትን ስጋ የጌቶች የባሪዎቻቸውን የታናናሾች የተላላቆቻቸውን ሁሉ ስጋ እንድትበሉ ወደ ታላቁ ወደ እግዚአብሔር እራ ተከማቹ ብሎ ለወፎች ጥሪ መልአክ ኑ ብሉ የት ኢየሩሳሌም ለምን ዘንዶው ተቆጥቶ በሴቲቱ ላይ ወንዝ የሚያል ውሃ ከበስተኋላ ሲያፈስባት ሰራዊት ማለት ነው የአርማጌዶን ሰራዊት ማለት ነው እና ምን አላቸው ለወፎች ወፎች ሆይ ድግስ ተደግሶላችኋል አሞሮች جوفي أمورا سجا مبلات متشلو بامور يا بس ما يمك أكل لم يبرو وفوج سجا لم يبرو بامور وتريت هذا الرجال أشوف مجنيا توم الناس بلتو كالتشر سوا أشوف استكار رئيس أشوف ما نما يشر سوا مسلك يا لك اللهال تهدا لا تملزم نجرنا نجرنا بيتك أتلال بلنا لنال شوب دوا أزي بوت على إنديون كذيا ساتلينم بفرس يتكمطوتن شفروچون يوغوزن اوريونا يمدر نغستات شفروچاچاو تكماچ تواياو ييت بييروساليم زوري ملي ارغو اسرائيل اللي يطفو باونت اسيا مالكتن يترا تناغر باونت اسرائيلن متطفو انت املاك كو يالو كوز برو اسرائيلن متطفو انت مان سلونك نو مان سلونك نو እስራኤልን መጣጥ ዝም ብለህ እንደው እንደ ጉንዳን ፈይተኩ መጣጥ እራሱ እግዚአብሔር አምላክ ካላጠፋው በስተቀር አይጠፋም ጭፍሮቹ ተከማይተው አየው አውሬውም ተያዘ ላይያዝ ነው እንዴ ጌታዬ ኢየሱስ ሲመጣ ይዘዋል በርሱ ፊትም ታምራት የሚያደርገው ያውሬው ምልክት የሚቀበሉ ለሙስሊም የሚሰግዱትን ሐሰተኛውም ነብይ ተያዘ እነዚህ ነግሬያቸዋለሁ ባለፈው ሁለቱ ሰዎች ናቸው ይሄ ነብይ ነው ይሄኛው ንጉስ ነው ሁለቱም ይያዛሉ ሰዎች ካርሱም ጋራ ተያዘ ሁለቱም በህይወት ሳሉ በድን ወደሚቃጠል ወደ እሳት ባህር ተጣሉ ይላል የራእይ መጽሐፍ ምዕራፍ 22 ቁጥር 15 ማለት ምዕራፍ 20 ቁጥር 15 ባይዘዌ እነዚህ ይሄ አሰተኛው ነብይና አውሬው በሚያዙበት ሰዓት ላይ የሚጣሉበት የእሳት ባህር ውስጥ ሌሎቻችሁም ተጣላላችሁ በክርስቶስ ኢየሱስ አምናችሁ ንስሐና የኃጢአት ይቅርታችሁን አግኝታችሁ ጌታን ተቀበላችሁ ካልዳናችሁ አታመልጥም አልኩ አታመልጥም በምን መሰረት ወንጌል እንድሰብክ አይደል ጌታ ይጠራኝ 20 15 ራይ ያው ሞትና ሲኦልም በዛ ነው የሚጣሉ አውሬውም ይጣላል ሐሰተኛውም ሰው ይጣላል ሞትም ሲኦልም በባህር ውስጥ በእሳት ባህር ውስጥ ተጣሉ ይሄም የእሳት ባህር ሁለተኛው ሞት ነው ይላል ከዚያስ በህይወት መጽሐፍ ተጽፎ ያልተገኘ በኢየሱስ ክርስቶስ ያላመነ ነው ያመነ ነው በህይወት መጽሐፍ የሚጻፈው በኢየሱስ ክርስቶስ ያላመነ ሃይማኖት ያለ የዘላለም ህይወት እንዳለ እርግጠኛ አልሆንክ
بيوت مصعب تصفو يالتغيني ما ناتشو ما ننيو بأسات باهو تطالوي بأسات باهو تطالوي يمسراتو زي هاته يسماشا يمسرات وي هي سات باهر وي يسوسن مرچاشا درد ترايلاوي هون آزاب ما نمون ما نم لوك بأسات باهر تطالوي كما يطوي يوريو تازه تطالو بسات بار كاجاس يقرروت يا ارماجيريو سراويت ميسبسبو مالن يقرروتم ببرس لاي كتقمطوت كافو بميوطاو سيف يافو ميوطاو سيف مالت قال مالت بقال نو ميچارساچو قال بتشا تناغر بلاتينا يفوسال برو انداله كيسوسي اف قال بتشا نو ميوطاو كيشوا اف قال بتشا نو ميوطاو كافو بميوطاو سيف تجدلو ወፎቹ ሙሉ ስጋቸውን ከስጋቸው ጠገቡ ይላል እየተነረታልኩ የአሜሪካ ወታደር የለ የራሻ ወታደር የለ የቻይና ወታደር የለ የአረብ ወታደር የለ የኢትዮጵያ ወታደር የለ የአውሮፓ ወታደር የለ እስራኤል ላይ የተሰበሰበ ከምድር ማዘን ከምድር ዳርቻዎች የተጠሩ በሙሉ ነግራናል ነግረናል በተለይ ውስጥ ያላችሁ ጌታ ኢየሱስ ክርስቶስን ተቀበሉ ብለን ስንላችሁ የምትቀልዱ ወንድሞችና አቶች የሰራዊት ጌታ እግዚአብሔር እድሜ ይጨመረልሽ ኤርሚያስ በየሄደበት ቲክቶክ እየተከታተላችሁ እንድሰሙ ብቻ ሳይሆን ሰምታችሁም እንድትወስኑ ነው ጌታ ኢየሱስ ክርስቶስን ያልተቀበላችሁ ወንድሞችና አቶች ወስኑና ተቀበሉ ራሱ ጌታ ኢየሱስ ክርስቶስ እስራኤልን ሊታደጋት ይመጣል በጦርነቱ መካከል ይመጣል እግዚአብሔር ከመያደርግባቸው መቅሰፍት ከመሆነው ነገር ዘካርያስ ሲናገር ምዕራፍ 14 ላይ ቀድም ያየኑ እሱ ልጨርስላችሁ ካፉ በሚወጣው ቃል ሲናገር እንደዚህ ይሆናል ምዕራፍ 14 በረዶ በዚያም ቀን በረዶና ውርጭ እንጂ ብርሃን አይሆንም ይላል አስፈሪ ቀን ነው አንድ ቀን ይሆናል እርሱም በእግዚአብሔር ዘንድ የታወቀ ይሆናል ቀንም አይሆንም ለሊትም አይሆንም ሲመሽ ብርሃን ይሆናል የተፈጠሮ ስርዓት ሁሉ ነው የሚዛብ በዚያን ቀን የህይወት ውሃ ከኢየሩሳሌም ይወጣል እኩሌታ ወደ ምስራቁ ባህር እኩሌታ ወደ ምዕራቡ ባህር ይሄዳል ይህም በበጋና በክረምት ይሆናል ይላል ይሄ ወንዝ አሁንም አለው እዛው ወንዙ በኢየሩሳሌም በሚውታ ድጉ የምትገቡ ሰዎች ፕሊስ በኢየሩሳሌም በከተማው ውስጥ አንደርግራውንድ ሜዳው ኪሩት ምንድነው የሚባለው እሱ ወንዝ ውስጥ ላይ ገብታችሁ ብታዩት አንደርግራውንድ ውስጥ በዮሳፍጥ ዘመን የነበረ ጴጥሮስ ይሄ ሰማሽ ነው የለችም ጴጥሮስ አዎ የቄድሮስ ነው እንደሚባለው ምን እንደሚባለው ያው እንዝ ነው የቄድሮ ነው ውጭ ላይ ያለው ነው ውሃ አለ ባለፈው እኔ በቪዲዮ አይቻለሁ እንመጣቁ ስሙን ጻፉልን እዛ ኢየሩሳሌም ከተማ ውስጥ አንደርግራውንድ የሚሄደው ወንዝ አዎ ነገሩ ያው እኮ ፒውር ውሃ ነው እንደው ንጹህ ውሃ ይፈውሳል ይላል አዎ የተባለ ለቀ ነው ይፈውሳል አይደል አዎ ይላል እኮ ይወርሽ እዚህም እኮ ይላል የትም ምን እናርገው የነበያ ቁመጣው ቅዝቃዛ ነው በጣም ውስጥ በጣም አንደርግራውንድ ነው በጣም ቅዝቃዛም አለው በጣም ያስፈራል አጨረስኩትም ግማሽ ነው የተመለስኩት ቴንክ ዩ እሱንስ ማለት ነው እሱንስ በዚያን ቀን የህይወት ውሃ ከኢየሩሳሌም ይወጣል አሁንም ይፈውሳል ይያሉ ነው የሚናገሩት እኩሌታ ወደ ምስራቁ ባህር ይገባል ወደ ሙት ባህር ሜዲትራኒያን ሶሪ ወደ ሙት ባህር በጆርዳን አቅጣጫ ያለው እኩሌታ ወደ ምዕራቡ ይሄዳል ወደ ሜዲትራኒያን በጋና ክረምትም ይሆናል ጢግሮስ አይደለም ወንድሜ ጢግሮስ እዛ ሌላ ቦታ ነው ከዚያ እግዚአብሔር በመድር ሁሉ ላይ ይነክሳል በዚያን ቀን እግዚአብሔር በመድር ሁሉ ላይ ምን ይላል ይነክሳል የሽዋ ይነክሳል የእስራኤል አምላክ ያህዌ ራሱ ነውና ይነክሳል በመድር ላይ በዚያን ቀን እግዚአብሔር አንድ ስሙም አንድ ይሆናል መድር ሁሉ ከጌባል ጀምሮ በኢየሩሳሌም በኩል በኢየሩሳሌም በደቡብ በኩል እስካለችው እስከ ሬሞን ድረስ ተለውጣ እንደ አረባ ትሆናለች እርሷም ከፍ ከፍ ትላለች ከብንያም በር ጀምሮ እስከ ፊተኛው በር
اسكا ما ازونو بردرس كهاناني الجنب جمرو اسكا نغوسو متمكا مالت يوسافت يكفروا يا يمتمكا صفرا من دي تبالو ملاكو متو يا نوتو بتي نبرو يسو متمكا مالني ساليوم مالت ينغوسو متمكا تبالو ساليوم مالت ملاكو بامت عند غزي يمتا جيتا يسوس 38 عام مول تايتو بتي نبرو مانو اسكا زي ادرس بسفرا تنورالچ سواچو مينورو باتال بزيام ودي ارغمان ما يونم يروساليم تزللا تنورالچ እግዚአብሔርም ከኢየሩሳሌም ጋራ የተዋጉትን አሕዛብ ሁሉ የሚቀስፍበት ቸነፈር ነው ይላል ከበጉ ከጌታ ከኢየሱስ ክርስቶስ አፍ በሚወጣው የሰለታም ሰይፍ የተባለው እግዚአብሔር ቃል ይሄ ቸነፈር ነው ይሄ መቅሰፍት ነው የሚሆነው የሚቀስፍበት ቸነፈር ካፉ ቃል ሲወጣ እንዲሆናል በእግራቸው ሲቆሙ ስጋቸው ይበሰብሳል አሹ ነው ማለት ነው እግዚአብሔር ሲዋጋ ነው ከእግዚአብሔር ወገን ነው ስጋቸው ይበሰብሳል በእግራቸው ሲቆሙ ስጋቸው ነው ይበሰብሳል መትላት መግማት ይጀምራል አይኖቻቸው ባይነስባቸው ውስጥ ይበሰብሳል ቃል ሲያወጡ ምላሳቸው ባፋቸው ውስጥ ይበሰብሳል በዚያን ቀን ከእግዚአብሔር ዘንድ ታላቅ ሽብር በእነርሱ ላይ ሆናል አርማጌዶን ተሰብስቦ የሚመጣ ኢትዮጵያን ጨምሮ እያንዳንዱ የባልንጀራውን እጅ ይዛል በዮሳፍጥ ዘመን እንደሆነ ማለት ነው። ድብቅ ጠሮ አስነስቶ ባልንጀራውን እስኪወጋ ድረስ ሶራውያን እርስ በርሳቸው ተቀረዳደው ማለት ነው። እያንዳንዱ የባልንጀራውን እጅ ይዛል መቅሰፍቱ እንዲህ የሚያረጋግጥ እጁን በባልንጀራው ላይ ያነሳል እስራኤላውያን ላይ ያነሳ ነበር የመጣው የእስራኤልን ህዝብ የእስራኤልን ሴቶች አንገቷን ቀንጥሼ ጥላለሁ ብሎ የሚመጣው እርስ በርሱ እንዲቀነጣጥስ እግዚአብሔር አሳልፎ መቅሰፍቱ እንዲያረጋግጥ ይሁዳም ደግሞ በኢየሩሳሌም ውስጥ ሆኖ ይዋጋል በዙሪያ ያሉትን አሕዛብን ሁሉ ሀብት እጅግ ብዙ ወርቅና ብዙ ልብስን ይሰበስባል በፈረስ በበቅሎ በግመል በአህያ በዚያንም ሰፈር ባለ እንሰሳው ሁሉ ላይ የሆነ ቸነፈር እንደዚህ ያለ ቸነፈር ይሆናል በኢየሩሳሌም ላይ ከመጡት ከአሕዛብ ሁሉ የቀሩት ሁሉ ለንጉሱ ለሰራዊት ጌታ ለእግዚአብሔር ይሰግዱ ዘንድ የዳስንም በዓል ያከብሩ ዘንድ በየዓመቱ ይመጣሉ የዳስ በዓል ነው አየ የሱኮት በዓል እኛ እንዳና ከብር ከለከሉን ግን ምድር ታከብራለች ጋና ታከብራለች አራት ነጥብ ኪፑር ነው ሱኮት ኪፑር ወይ ሱኮት ሱኮት የዳስ በዓል ነው ዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ ጌታ ኢየሱስ ክርስቶስ ያከበረው በዓል በበዓሉም ቀበታላቁን ቀን ቆሞ ማንንም የተጠማ ቢኖር ወደን ይምጣ ብሎ ያለው በዓል የሱኮት በዓል እያንዳንዱ ከአሕዛብ የቀሩት ለንጉሱ ለሰራዊት ጌታ ለየሹዋ አዶ ለጌታ ለኢየሱስ ክርስቶስ ይሰግዱ ዘንድ የዳሰንን በዓል ያከብሩ ዘንድ በየዓመቱ ይመጣሉ። ከምድር ወገኖች ሁሉ ለንጉሱ ለሰራዊት ጌታ ለእግዚአብሔር ይሰግዱ ዘንድ ወደ ኢየሩሳሌም ለማይወጡ ለነሱ ዝናብ አያዘንብላቸውም አራት ነጥብ። የግብጽም ወገን ባይመጣ እግዚአብሔር የዳስ በዓል ያከብር ዘንድ የማይመጡን አዛም የሚቀፍስበት ቸነፈር በእነርሱ ላይ ይሆናል። እዛ ዝናብ አለመዝነብ ብቻ አይደለም ቸነፈርም ጭምር ይሆናል መቅሰፍት ይሆናል እ ዘይኑ ቁርባን የሚያቀርቡት እስራኤሎች የኤርሚዬ የምን ቁርባን ኪፑርን የሚያከብሩት ወይ ሱኮትን ነው ኖ ኖ ኖ ሱኮት የዳስ በዓል ነው ዮም ኪፑር ለሱሌም ለሱሌላ እሺ ኪፑር ሌላ ነው ይሄ ዳስ በዓል የተባለው ሱኮት ነው በዮሐንስ ወንጌል መጽሐፍ ምዕራፍ 7 ላይ ዮሐንስ ወንጌል መጽሐፍ ምዕራፍ 7 ላይ ጌታ ኢየሱስ ክርስቶስ ይሄን በዓል ያከብር ነበር የመጣው ሱኮት የዳስ በዓል ማለት ነው ዮሐንስ 7 ከዚህም በኋላ ኢየሱስ ያይሁድ ሊገሉት ይፈልጉት ነበር በይሁዳም ይመላለስም አይወድም ነበር በገሊላ ይቀመጥ ነበር ያይሁድ የዳስ በዓል ቀርቦ ነበር ይሄ ነው ሱኮት እዚህ በበዓሉ ቀን ላይ ቆሞ ነው 38ኛው ምዕራፍ ላይ ማን 38ኛው ቁጥር ላይ ምን ብሎ አለ ከበዓሉ በታላቁ በሁለተኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደኔ ይምጣ ይጠጣ በኔ የሚያምን መጽሐፍ እንዳለ የህይወት ውሃ ወንዝ ከሆዱ ይፈልቃል በዛ በዓል ላይ ቆሞ የተናገረው እኛ እናቅ እዚህ መጥቶ እንትን ያመቷ አርሴማ ተክልዬ
يالونه هو يصدقه إن جايت ناقلن إخبار لا يهودي ستو إخبار بعلاقة تبالوت بسم مسافر لا يقاس النان بباچو بعلاقة تشو لمن تس لمن تساتو يبعلاقة تشو ترقو من دناو كمسيو كجيتا غرام يعنى إن جاچو نعكر من دناو بركة توس من دناو إن جاس لنا كبرة شيء كبارة كاكبر ناچو من دمن ناقين يو بنيفيت إن إن جاك درو مال ثمار ما نمياستوا له إن غرر ميلا يميد كامبلو إن لينين أماركس نالينيزم يتولد بتنكار برزلين ناكبرال لا إتش أي في ناكبرال يداس بالبلا بتل سو يهود نو يلا يهود مال سدب بلو ينقال በጣም ያበሳጨኛል በእውነት ጌታዬ ኢየሱስ ያከበረውን በዓል እንኳን ራሱ ማነገረኛው ማነገረኝ ያይሁድ የዳስ በዓል እኮ ማለት ራሱ እኮ እግዚአብሔር በሲና ሀገ ነው የሰጣቸው እኮ አምላክ እኮ ነው ታዲያ ለምንድን ነው አሁንስ ማይከበር አሁንም እኮ ጴንጤ ማክበር አይቻልም ማነግሮን ማነግሮን የትም ማነግሮን እስራኤልም እንዳትነግረን ከዚህ ሩቅ ላይ ቆማለ መከራከርበት ይሄ ነው መጽሐፍ ቅዱስ ኦርድ ላይ ህግ ተሽሯል እነዚህ ነው ነገር ተሽሯል አያከብሩ ፌሳ ዳስባል ሱኮት ወዮም ኪፑር ኢየሱስ ክርስቶስ በቆላሲያስ መልእክት ላይ አሁን ቃኑን በማክበር ቃኑን በማክበር ምናገኘው ነገር የለም ምክንያቱም የቃኑ ጌታ ራሱ መጥቶ ቃናቶች እንድናከብር ሳይሆን ራሱን እንድናከብረው መጥቶልናል በህይወታችን ማክበር ነው ግን እንደው ላክብር በየካልኩ ላክብር በየካልኩ ወንሞቼና የኤችአይቪ ቀን ከማክበር የዳስ በዓልን ባከብረው የዳስ በዓል የሚደረግበትን ቢያንስ እንኳን ባላከብረው በቀኑ ላይ ሲደረግ እስራኤላውያን የሚያደርጉት ዳስ በዓል ላይ እኮ መጽሐፍ ቅዱስ ነው የሚነበብ ሲጀመር ምንም ነገር እኮ የለም ምንም ነገር የለም ሮሻሻና አሁን ባለፈው ያከበራችሁት የበዓል 50 ነው መንፈስ ቅዱስ የወረደበት ቀን ነው አዎ በእኛ የለም ያን ማን ማን ሳይ ይሄ ነው እስቲ ካሌላ ቤተ እምነት ነኝ ብሎ ሚል ጴንጤ ምን ኦርቶዶክስ መጥቶ ይናገር ከኔ ጋራ ባላምሳ ሊያከብሩ አይሁዳውያን ወደ ኢየሩሳሌም ይሰበሰቡ ነበር በሐዋርያት ሥራ መጽሐፍ ላይ ባላምሳ ማለት ሮሻሻና ማለት ነው አየ ጥላ ነበሩ እነዛ በአራት ጥላ ነበሩ አካሉ ግን እየተመጣ በመንፈስ ቅዱስ መውረድ ተፈጸመ እንደው ካከበርን አይቀር እነዛ በአላት ነበሩ ተከበሩ ኤችአይቪ ቀንን አክብሩ ከሚሉን ይልቅ ارمي بالامسا حق شبوت نو حق شبوت نو سوري يا شبوت نو استك حق شبوت نو يا تيك روشاشانا اديسو امت نو اديسو امت نو روشاشانا سوري اه حق شبوت ثانك يو فازر حق شبوت نو معناتها لمندنو متاكبروت بولو مانم سونكم بيطايقان معناتها منفس كدوس يوردبت كان نو የእግዚአብሔር በዓላት ነው ብለን እንላለን እኛኮ የእግዚአብሔር በዓላት ያሉ የተባበሩት መንግስታት ያዘጋጀልን የእንተን የሜይዴን ቀን የእንተና ማርክሲዝም ሌኒዝም እንተን ያሉበት ምን ተራልኝ አሁን የበዓሉ ብዛት ቢቻላችሁ ምን በዓል 33 ቱን አክብሩ ብሎ በሚል ሃይማኖት ውስጥ ነው ያደግሉ የሚካኤል 14 የኢየሱስ 9 የማርያም ስግድ 33 በዓላት ቢቻላችሁ 33 በዓሏን አክብሩ ይላል ወንድሞች ነው ይሄው ታምረ ማርያም ላሳይ ላሳይ የሚጠራጠር ሰው አለ በመረጃ ላሳይ ቢቻላችሁ 33 በዓሏን አክብሩ ይላል ወሩ ስንት ቀን ነው ያለው 30 የማርያምን በዓል ለማክበር እንኳን ወሩ አይበቃም ከዛኛው ቀን ሌላ ቀን ትበደራለ እኛ እንዲህ ያልን ያደግነው የእግዚአብሔር በዓላት ማነገረን ያይሁድ ፋሲካ ብሎ ሲል በኢየሱስ ስም ስም ራሱ ነው ያንን ፋሲካ የሰጣቸው የእግዚአብሔር ፋሲካ ነው ጥላ ሆኖ አካሉ እስኪመጣ ድረስ ዘሌዋውያን 23
በመጀመሪያ ወር በ14ኛው ቀን አቢብ ማለት ኒሳን ወር ማለት ነው። በ14ኛው ቀን ሲመሽ የእግዚአብሔር ፋሲካ ነው። ጌታዬ የተያዘው በዚህ ቀን ጌታ ኢየሱስ ከመከራዬ በፊት ይህን ፋሲካ ከእናንተ ጋር በላ ዘንድ እመኝ ነበር። በእግዚአብሔር መንግስት ዳግመኛ እስከመጣ ድረስ ከዚህ ፋሲካ አልበላም፣ ከዚህ ወይንና ከዚህ ብስት አልበላም አለ። ማን አንተ የአይሁድን ፋሲካ ብለህ ልታቃልል? ራሱ ንጉሱ ያከበረው የአይሁድን የዳስ በዓል ልታቃልል አንተ ማን ነህ? የእመቤታችንን 33 በዓሏን አክብሩ። እንደ እሁድ ሰንበት አድርጋችሁ ዞር አድርግልን እመቤትህ ብለህ የምትለውን ወደዛ መከበር ከነበረበት ወንድሞች እናቶቼ፣ የእግዚአብሔር በዓላት፣ የእግዚአብሔር ፋሲካ፣ የእግዚአብሔር ሰንበት ተብሎ የተባለ እንደው ይከበር ከተባለ ጥላለሁ። የግድና ክብር እያልኳችሁ አይደለም። ማንም ስለ ወር በባቻ ስለ ሰንበት ማንም እንዳይፈርድባችሁ ብሎናል አዲስ ኪዳን። ሰንበትን አከበር ካላከበርክ ብሎ ማንም እንዲፈርድብን አያስፈልግም። እነዚህ ሊመጡ ላሉ ለአካሉ ማነው ሊመጡ ላሉ ነገሮች ጥላ ናቸው። አካሉ ግን የክርስቶስ ነው ብሎ በቆላሲያስ ላይ ቅዱስ ጳውሎስ ነግሮናል። ግን እናክብር ብለን ካለ እነ ጳውሎስ ያከበሩት ራሳቸው ሐዋርያቱ ተዚላቸዋል። ቅዱስ ጳውሎስ ራሱ ከኤፌሶን ተነስቶ ወደ ኢየሩሳሌም ሄዶ እኮ ነበር ስለ መንጻት ስርዓት ጸጉሩን ሲላጭ አግኝተውት ማን ነገረ? አምላካችን እግዚአብሔር እዚህ ፕላኔት ላይ ህዝብን ሲመርጥ የመረጠው እስራኤል ነው። ሁለት ኪዳን ሲሰራ ሁለቱንም ኪዳን የገባው ከነሱ ጋር ነው። ቋንቋቸውን እንዳንማር አጸይፈውን አይሁድ እያሉ እየተሳደቡ አንተም ኦሮሞ ሆነና አማራ ከምባታ ሀዲያ ወላይታ ሆነ እንኳን አልተሰደብክም። ቋንቋቸውን እንዳንማር በስድብ ባህላቸውን እንዳናውቅ አንቋሸው እግዚአብሔር የሰጣቸውን ስርዓት እንኳን እንዳንማር ብሉይ ኪዳን እያልክ አዲስ ኪዳን የመጣው ከብሉይ ኪዳን በፊት አይደለም። በብሉይ ኪዳን መሰረትነት ላይ ነው አዲስ ኪዳን የተመሰረተው። ቁርጥህን ወቅ። ብሉይ ኪዳንን አዲስ ኪዳንን ከመግባቱ በፊት ብሉይ ኪዳንን የሰራ ራሱ እግዚአብሔር ነው። አንተ የምታበሻቅተው አይደለም። እግዚአብሔር ራሱ አልፈልግም ብሎ ያለው በኪዳን ውስጥ የነበረው የአገልግሎትን ስርዓት ነው አልፈልግም ብሎ ያለው እንጂ ብሉይ ኪዳን ሙሉ በሙሉ ተሽሯል ብሎ 39ን ቅዱሳት መጽሐፍት የሚሳደቡ የሚራገሙ እዚህ ውስጥ እንኳን ስንት ጴንጤ ያላችሁ አይደል? 39 መጽሐፍ ቅዱስ ሲያስፈልጉ 39 ቅዱሳት መጽሐፍት እነዚህ እዚህ ብሉይ ኪዳን ላይ የተጻፉት እስቲ አያስፈልግም ብላችሁ ምትሉ አዲስ ኪዳን ብቻ ነው ብላችሁ ምትሉ 77 ቁጥር ጻፉ ታያለስ። ደፋሮች ካሉ ሊጽፉ ይችላሉ። እነዚህ መጽሐፍት ምንም አያስፈልጉም በቃ የብሉይ ኪዳን ናቸው ምናምን ነገር ብለህ ምትል አዲስ ኪዳን ብቻ ነው ለእኔ የተሰጠ ብለህ ምትል እስቲ 77 ቁጥር ጻፉ። አጽፉም ብትሞቱ በየሰንዴ ስኩሉ ወይ ደግሞ በየቦታው እየሄዳችሁ ታበሽቁናላችሁ እንጂ ተደብቀ መርዝን ትረጫለህ። እኔ ብሉይ ኪዳን ተሽሯል ብሎ ሲል እነዚህ መጽሐፍት በሙሉ እግዚአብሔር እንደረሳ አድርገው የሚናገሩ ሰዎች አሉ። እኔ ካለሁበት ምድር ጀምሮ ወንድሞች ናቸው። ስለዚህ ጌታችን ኢየሱስ ይመጣል። አሜን። ጌታችን ኢየሱስ ይመጣል። ይህንን አስምረን የምንናገረው ጌታችን ኢየሱስ ይመጣል። ከመምጣቱ በፊት ነፍሳችሁ ለታመነው ጌታ አደራ አሳልፋችሁ በመስጠት እሱን በመቀበል ከዘላለም ጥፋት እንድትድኑ እነሆ የምስራች። ወደ እሱ ብትመጡ የኃጢአታችሁን ይቅርታ ይሰጣችኋል፣ ልጁ ያደርጋችኋል፣ ለዘላለም ይቀበላችኋል። በእግዚአብሔር መንግስት ለዘላለም እንደ ከዋክብት እየደመቅ ትኖራል። ስለዚህ ጌታን ለመቀበል የምትፈልጉ ሰዎች ካላችሁ ለእናንተ ጥሪ ያደርጋለሁ። ጌታን መቀበል ፈልጋለሁ ኤርሚ ጸልይልኝ ብላችሁ ካላችሁ ኑ። ጌታ ሊመጣ ነው አልኳችሁ። ኢየሱስ ሊመጣ ነው። ዛሬ ተብሎ በሚጠራበት ቀን ጌታን ተቀበላችሁ ከዘላለም ጥፋት እንድትድኑ ጥሪ እናደርጋለን። ቤተ እስራኤላውያን ብትሆኑ ጌታን እንድትቀበሉ ጥሪ እናደርጋለን። ስለዚህ ጌታን መቀበል ፈልጋለሁ ጸልዩልን ብሎ የሚል ሰው ካለ 77 ቁጥር ይጻፍልን፣ እንጸልይለታለን።
سبعة سبعة كتر سبعة سبعة كتر صافو لنا جيت على ما كمل مفلك سو قال عند سو يتشالو برازر عملتك عملتكو መሐላውን ቃል ኪዳኑን አፈረስኩት አዲስ ኪዳን አደረኩኝ ከኢየሱስ ጋራ በጎልጎታ ቀራኒዮ በዛ ተራራ ሃሌሉያ አሜን የተሰበሰበው ዘንጸለት አስፈሪው የህይወት ጨለማ በድንገት ጠፋ ገፍፋ አለ ከሰማይ አንድ ድምፅ ሲሰማ አየህ የእግዚአብሔር ብርሃን ዙሪያችን ሲበራ የወንጌሉ እውነት ልባችንን ሲነካው የነፍሳችን ሹሉዳን ሲነካት ጌታ ኢየሱስ በፍቅሩ ሲነካን ፍቅር ነው ወደ እግዚአብሔር መንግስት አንድ ሰው አይቻለሁ 77 ቁጥር ብጽፉ ጸልይላለሁ ወንድሜ የምር ነው የምነግርህ የምር ነው የምነግርህ የምር ነው የምነግር ሸቴ አንቀልድም የቀለደን አይደለም የኢሉን ታንካም ባስቀንጥረሽ ታይና ጌታችን ኢየሱስ ክርስቶስን ተቀበለሽ ከዘላለም ጥፋት ዳኝ የአብርሃም ልጅ የዳዊት ልጅ ሆንክ የእግዚአብሔር ልጅ ሆንክ በመለኮት በሰውነት የአብርሃም ልጅ የዳዊት ልጅ ሆንክ ጌታ ኢየሱስ ሆይ በደል አጥያቴን ይቅር በለኝ ሊቀ ካህኔ በደል አጥያቴን ይቅር በለኝ ፈጽማ አንጻኝ ጠበኝ ቀድሰኝ ነፍሴን እንካ ህይወቴን እንካ ናውደልቤ ግባ ረፍትን ስጠይ ሰላምን ስጠይ ነፍሴን አድናት ከዘላለም ጥፋት በለብስ ሰጠው ያሳርፋል በህይወት መዝገብ ጻፍከኝ በጽድቅ ጻድቅ ሆንኩኝ ተርቼ ሳይሆን በስራ ዳንኩኝ በጸጋ አሜን በሕይወት መዝገብ ጻፍከኝ በጽድቅ ጻድቅ ሆንኩኝ ሰርቼ ሳይሆን በስራ ዳንኩኝ በጸጋ ጻፍከኝ በሕይወት መዝገብ ጻፍከኝ በሕይወት መዝገብ ጻፍከኝ ከድቅድቁ ጨለማ ወደሚደንቅ ልዩ ብርሃን ጠራኸኝ ሙሽራዬ ወደ ክብር ልዩ ዙፋን በጸጋ ነው የዳንኩት ከቶ አይደለም በኔ ስራ ዋስትናዬ ደምህ ነው እንዳልሰጋ እንዳልፈራ በሕይወት መዝገብ እረኛውን ኤርምያስን በሕይወት መዝገብ ስሜን የጻፈልኝ እኔ በርሱ ፈንታውኝ የእግዚአብሔር ጽድቅ ተብዬ እንድጠራ አንቺ በርሱ ፈንታውነ የእግዚአብሔር ጽድቅ ተብለሽ እንድትጠሪ አንተ በርሱ ፈንታውነ የእግዚአብሔር ጽድቅ ተብለ እንድትጠራ ኃጢአት ያላወቀው ልጁን ኢየሱስ ክርስቶስን ስለኛ ኃጢአት አደረገውና ልጁ ላይ የነበረውን የራሱን ጽድቅና የራሱን ንጽህና ኢየሱስ እኛ ላይ ቆጠረው ምንም ሳላደርግ እንዲሁ በጸጋው እንዲሁ በጸጋ ዳንኩኝ እንዲሁ በጸጋ ለኔ ነው እንዲሁ የተሰጠኝ ግን ዋጋ ተከፍሎበታል የእግዚአብሔር ልጅ ኢየሱስ ሞቶበታል የእግዚአብሔር ልጅ ኢየሱስ ቆስሎበታል የእግዚአብሔር ልጅ ኢየሱስ ተተፍቶበታል እንዲሁ በጸጋ ዳንኩኝ እንዲሁ በጸጋ በየቦታው እንድንል ያደረገ በጉን ቀራንዮ ላይ አርዶ የእግዚአብሔር ልጅ ኢየሱስ አብርሃም ልጁን ይስሐቅን በሞሪያ ምድር እኔ በማሳይ ተራራ ላይ ሰዋው ብሎ ባለበት የመጽሐፍ ቅዱስ ተማሪዎች የሚናገሩት አብዛኞቹ እንደዚህ ብለው ይላሉ። ይስሐቅን በሞሪያ ምድር እኔ በማሳይ ቦታ ላይ ሰዋው ብሎ ባለበት በዛ ቦታ ነው ጌታ ኢየሱስ ክርስቶስ የሽዋ አዶን የተሰቀለው ብለው ይላሉ።
እንዲሁ በጸጋ ዳንኩን እንዲሁ በጸጋ እንዲሁ በጸጋ እንዲሁ በጸጋ ለዚሁም እኮ ትለምኛለሽ ቸርች አለ ፓስተር ይለምንሻል እህቴ ለምን ደግሞ አትመጪው ቸርች ቢዚ ነኝ ቢዚ ነኝ አቤት የተወደድንበትን ፍቅር ምን አንዶ ነው ገብቶናል ቸርች ስትሄዱ ፓስተሩን ለማስደሰት ምትሄጂ ይመስልሻል አይደል ቸርች በመቅረታችን ፓስተሩን ምን አበሳጭ መስለናል ለራስ ጥቅም ነው የምትሄደው ለራስ ጥቅም ነው የሚቀርብ ጌታ እግዚአብሔር የተባረከው ያው ብዙ ሰው ሼር አላረገው ምን እንግዲህ ይሄን ልመና እዚሁ እንግዲህ መጣውን ሰው ያለው እናገለግለው ሰዓቱ ጥሩ ሰዓት ነበር ግን ሼር ስላልተደረገ እዚህም ያሉ ወንድሞች አብዛኞቹ ንፉጋኖች ናቸው እህቶችም ጭምር እጃቸውም ሼር አያረግም ከዚህ የተነሳ ይሆን ላይቭ አልገባም ብዬ ቤቴን ዘግቼ የትም እየጋዚ ጋር ታገኙኛላችሁ ከዛ በኋላ ምን አልባት አንድ ቦታ ካለ እንደዛ አገኛለሁ ከተገኘ እንደ 100 ሚሊዮን 200 ሰው እናገለግላለን እኔን የመሰለውን እኔ ጋም ተጋብዛል ቤት ነው ታባርክልኝ ሄሮትዬ እና ኤርሚ የቀጠለ ተቋርጦ ያ ምክንያቱም ሰው ቢሰሙ ኖር አኑ ሰዎች ቢገቡ ይሰሙ ነበር ቢሰሙ ጌታ ያለው ለምን ቪዲዮውን ለቀዋለሁ ታቡን እንኳን ነው አሁን ካገለገልኩ ለስንት ጊዜ ሆነ? አይ ታብ እንኳን ቢደረግ ቫይራል ይወጣ ነበር። አብዛኛው ማለት ይችላል አሁን እዚህ የወንጌል ጣላት የሆነ ሰው ነው ያለው ማለት ነው። በቃ ገብቷቸው እኔ የሆነት ነው መነግራት። ምን ያው ጌታ ይባርከ ኤርሚዬ ምናምን ብላችሁም ትሉ ለበጣ እንደሆነ ነው የሚገባው። አገልግለን ሰው ካልዳነ ምን ይጣቀማል ወንድሞች ነው? አየ ጥሪ በመናረግበት ሳለ ጌታ ለማዳን ይበረታ ነው። አዳዲስ ሰዎች ጋር ሼር አልተደረገም ሼር አልተደረገም አሁን ስድድብና የሆነ ፖለቲካ ቢሆን እያንዳንዱ እዚህ ያለው ሼር ያደርጋል ታብም ያደርጋል ታብ ሲደረግ ቫይራል እንዲወጣ ያደርጋል እኮ ለሌሎች በደንብ እንዲሰማ ያደርጋል ሌሎች ገብተው ይሰሙበታል ያልዳኑ ሰዎች ቢገቡና ቢሰሙበት እሺ ጌታ እግዚአብሔር ይባርክ ሰባት ቁጥር የጻፍከው ወንድም አንዴ ጻፍልኝና ላንተ የንሳ ጸሎት ላጸልይህና እዚ ላይ እንጨርሳለን በክብሩ አሁን አንድ ጉላኔ አልኩ ሰባት ቁጥር እኔ ሰባት ቁጥር ታያችሁ መስሉን ታያችሁ ሰባት ቁጥር ጌታን ለመቀበል የወሰነ ሰባት ቁጥር ለጻፈው አዎ ለሱ ነው ለሱ ጸልይለታል አዎ ለሱ ጸልይለታል አለ ሰባት ቁጥር የጻፍከው ወንድም መልስ አሳየን ወይ እህት አለ ወይስ ወጣ የሚሉት ልጆችም ቁጥር ፈራሉ እ ብዙም ሰው በሰው ነው ታንቆ ያለ እንደ ጌታ ኢየሱስ ክርስቶስ በአራቱ ምሳሌዎች ነው የሰጣቸውን ምሳሌ አትርሳ። ያ ዘሪ ዘር ሊዘራ ወጣ። እሺ እግዚአብሔር አምላክ የተባረከው አሬ የሚሆን ከዚህ በፊት በተነሱት ባነሳቸው ነገሮች ላይ ትክክል አይደለም የተናገርከው ብሎ የሚል ሰው ካለ መምጣት ይችላል እናውራ እንችላለን። ውሃ አልጠጣ ነው ትንሽ ረፍት ላደርግ ነው የሚጠይቅ ሰው ካለ ለነሱ ቅድሚያ ያስጫቸው መነጋገር እንችላለን። እግዚአብሔር አምላክ ይባርካችሁ። ተባረክልኝ ተሚዬ በርከበል። ተባረክ ወንድሜ ተሚዬ። ተባረክ። ይሄንን ህዝብ ስላገለገልክ በጣም አብዝቶ እግዚአብሔር ይባርክ። ሸክም ይጨምርብ ለዚህ ህዝብ። በቃ እኔ ሐዋርያ ጳውሎስን ነው ማስበው አንተን ስሰማ። ጌታ ኢየሱስ ይባርክ። አሜን እህቴ ተባረክልኝ እግዚአብሔር ክብሩን አሜን
أنت زيك وانجيلن تسبحان إرمي أنت زي وانجيلن تستمر على زاري دمو مي سبا سبوت سعد غاواي بالالو نزي يا وند لوند سيت لو سيت مي غابوتن انتن سبسبا يزو زاري سبسبا يادرغونو انت دم زي اغزابير نغر تسبكال اغزابير يبارك اغزابير يبارك زاري إني ورجيت أتاتش ليلا سيبات كبارنا من نقاكتر تعالو يودي تمي أني وردالو أني وردالو تمي باي تبارا أني وردالو نانت وردو كي ميتا كبارلو نتبونا من نقاكتر تلفو سلام Hello, London. Get a part. لكن أنت أنا جواش. تاتشنا وانا ملك تاتشنا. سلام بيا الله كلاتشون سلام أشيبزا. آمين سلام أشيبزا. ياو أني يجباوت ياو بزو يعلم منو وداجو تشالون قدونو تشالون. ያው ነው ገስትላይ ከሆንኩኝ ወደ አንቺ ቤት መጣው እግዚአብሔርን ቃል ይሰማል በማለት ነው ገስትላይ ገባውት እሺ ነው ችግር የለም ጋሽ ነው